ከኔ ጋር እንግዲህ ምናሳልፈው basic issue ላይ kind of consultation ነው የፌሎሺፕን basic የሆኑ issues ላይ consult እንደራረጋለን consultationው በጣም ብዙ የሚበዛው እኔ 12 አመት ስለአገለገልኩ ብዙ የተሳሳትኩ ሰው ስለሆንኩኝ ስተቴ ደግሞ ለእናንተ correction አይደለ እና ብዙ ስተቴ ነግራችኋለሁ ማለት ነው ጥሩ ነገር የሚሳሳት ሰው ከፊታችሁ ስላለ እግዚአብሔር ይመስገን ግን ስተት የሚሆነው ጥቅም ላይ የሚውለው የኔ ስተት ጥቅም ላይ የሚውለው እናንተ correct ስታረጉት ነውና ምን ማለት ነው መጽሐፍ ቅዱስ ላይ ዳዊትም በሰገነት ላይ ሲመላለስ በርሳቤልን አየ የሚለውን ጥቅስ አንብባችሁ ሰገነት ላይ ተመላለሱ ማለት አይደለም ዳዊት ጦርነት ሜድ ይያለበት ጦር ሜዳ ሜድ ይያለበት ሰገነት ላይ ስለሆነ ያን ሚስቴክ ሰራ ትልቅ የሊደርሺፕም የገቨርንመንትም ችግር ነው ያመጣው ስለዚህ የተጻፈው እናንተም ሰገነት ላይ ወዲ ወዲ አትበሉ አትዩ ነው ስለዚህ እንደዛ ነው እንግዲህ በዚህ basic consultation issue ውስጥ በዋናነት stage በተመለከተ discuss እናረጋለን የፌሎሺፕ መድረኮቻችንን በተመለከተ እግዚአብሔር ደግሞ የሰጠን መድረኮች የትኞቹ ናቸው መድረክ ራሱ ምንድነው stage person ምን ቢያረግና ባያረግ የሚሉ ነገሮችን እናወራለን ማለት ነው እንግዲህ ስለ stage ለማውራት መሃል ላይ stage ምንድነው የሚለውን define እናደርጋለን ነገር ግን አንድ example demonstration ልንገራችሁ እኛ ሰፈር ሁለት ቦታ ላይ ድንች ይሸጣል አንደኛው ድንች 10 ብር ነው ድንች በዳጣ ይባላል አዋሳ ነው ስታልፉ መንገድ ላይ ቁጭ ብላችሁ ድንች በዳጣ ትበላላችሁ ያው ድንች በውስጡ እንደምታውቁት ምንድነው ያለው ካርቦሃይድሬትስ ታቹ ሹገር እናምን አለው አይደለ ስለዚህ ያን ድንች በ10 ብር ትበሉታላችሁ ትንሽ መንገድ እንደተጓዛችሁ ደግሞ ሌዊ የሚባል ሆቴል ስትደርሱ ያንኑ ድንች 60 ብር ትገዙታላችሁ ሁለቱም ድንች ናቸው ዋጋውን ያዋደደው አቀራረቡ ነው ዲስፕሌዩ ነው ልከነኝ አይደለ ስለዚህ ያንኑ ድንች እነዚህ ሰዎች በ60 ብር የሸጡበት ምክንያት ያላቸው ሃርመኒ ያላቸው ዝግጅት ሳህኑ አለ ጠረጴዛው አለ ህንጻው አለ ኢንቫይሮንመንቱ አለ ይሄንኑ ልሳን ይሄንኑ ስብከት ይሄንኑ ፕሮግራም መምራት በ10 ብርም ልታቀርቡት ትችላላችሁ በ60 ብርም ልታቀርቡት ትችላላችሁ ድንቻችሁን ያዋደደው አቀራረባችሁ ነው አይደል እንጂ ድንች ነው ስለዚህ ስቴጅ ላይ በጣም ጥንቃቄ ማድረግ አለብን እኛ እግዚአብሔር የሰጠንን ያገልግሎት የጸጋ ዲሞንስትሬት ስናረግ የምናቀርብበት ነገር ካማረ አቀራረባችን በጣም ቆንጆ ከሆነ ሰዎች አትራክት ይደረጋሉ ይሳባሉ ይመጣሉ ለመክፈል ዋጋ ለመክፈል ዛ ቦታ ላይ ኢንቨስት ለማድረግ አይቸገሩም ማለት ነውና በዚህ አውድ ነው የምንነጋገረው እንግዲህ የመጀመሪያው ስቴጅን በተመለከተ ስናወራ የመጀመሪያው ኮንቴክስት ነው አውድ ነው ይሄ ኮንቴክስት አንድ የፌሎሺፕ ሊደር ወደ ሊደርሺፕ ከመግባቱ በፊት አጥብቆ ሊረዳ የሚገባው አውዱን ነው ለምሳሌ እኔ እዚህ አይ ቲንክ የእናቶች ህብረት አይደለም አላል እዚህ እናቶች ህብረት አለ እናቶች አሉ እዚህ ይሄ የተማሪዎች ነው ስለዚህ ዝግጅቴ እናንተን በተመለከተ ነው ጥቅሴ ሐሳቤ ኤግዛምፕሌ በሙሉ ስለዚህ አንደርስታንዲንግ ዘ ኮንቴክስቹዋል ስቱደንት ሚኒስትሪ የተማሪዎችን አገልግሎት ባህሪውን መረዳት ለስቴጅ ሃንድሊንግ በጣም ወሳኝ ነው እምመራው ፌሎሺፕ ምን አይነት ኮንቴክስት ነው ያለው ምን አይነት አውድ ነው ያለው ምን አይነት ጆሮ ነው ያለው አንድ ምግብ አንድ አሁን ኢንተርናሽናል ሚቲንግ ቢኖር ለምሳሌ አሁን የኛ ሚቲንግ ናሽናል ሚቲንግ ነው እና ምግቦቹን አይታችኋቸው ከሆነ ሁሉም ሰው ሊበላቸው የሚችሉ ምግቦች ናቸው በአለም ላይ በጣም ብዙ ምግቦች አሉ አሁን እባብ ተከትፎ ኦክቶበስ ምናምን ጦጣም እንደዚህ የጦጣ ጭንቅላትም ማሪፍ ነው ሾርባ አረል እንዴ ለምን አላቀረብንም የኛ ሰዎች የሚበሉት በብዛት ሊበሉት የሚችሉት ምግብ ተብሎ ተመካከረን ነው ይሄን ምግብ ያቀረብነው ምግብ ስለሆነ ብቻ አላቀረብንም አውዱን ምግብ ነው እኮ ግን እነዚህ ሰዎች ምን አይነት ምግብ ቢበሉ ነው በደስታ ሊበሉት የሚችሉት ስለዚህ የመጀመሪያው ኮንቴክስትን አንደርስታንድ ማድረግ ስንል
የተማሪዎችን አገልግሎት አውድ ማወቅ ነው እንግዲህ በዚህ በአውድ ውስጥ being the contextual for students who came from the various area rural area urban area na ከተለያዩ ቸርቾች አሁን ስለ ስቴጅ ስናስብ ስለኛ ስቴጅ student stage አመጣጣችንን በተመለከተ ማሰብ ነው የኛ ፌሎሺፕ ወይም የኛ ሚኒስትሪ ከየት ከየት እንደመጣ ላሳያችሁ ፈጠን ፈጠን ብላችሁ ሆምላንድ ነው ከግቢያችሁን ሳይሆን እኔ ለምሳሌ የደብረ ዘይት ልጅ ነኝ ከተጠየቅኩ ከደብረ ዘይት ነው ማለት ስለዚህ ከየት እንደመጣችሁ ተናገራላችሁ ከየት ነው የመጣው አዲስ አበባ ደብረ ዘይት አፋር አሷ ሐዋሳ አድዋ አዳማ ሐዋሳ ደብረ ማርቆስ አሁን አንድ አምስት አይነት ቦታዎች አይተናል አሁን ይሄ በጣም ሲምፕል ነው ኤሌመንታሪ የሚመስል ነገር ነው አሁን የኔ መድረክ የኔ አነጋገር የኔ መድረክ ዝግጅት ከደብረ ማርቆስም ከአፋርም ከደቡብም ለመጣው አይደለ ልጆቻችን ከተለያየ ቦታ እንደመጡ በማሰብ ስቴጅ ላይ ፕሬዘንት የምናረጋቸው ነገሮችም የመጡበትን ሰዎች አካባቢ ሁኔታ ማጥናት አንደርስታንድ ማድረግ ያስፈልጋል አሁን በጣም የተቸገረ ነው አሁን ብዙ ቦታ ቸርች ለማገልገል ይሄዳለሁ እና ትንሽ አፌን ይበላኛል እኔን አፌን ስለሚበላኝ ቸርች አካባቢ ሲሆን ራሴን ለመግዛት ጥረት አደርጋለሁ የማይመለከተኝ ጋር ይደረ ወይ ምሳሌ እሰጣለሁ አሁን ባለፈው ኤፌሶን ምዕራፍ 5 ምዕራፍ 6 ለማካፈል ሄድኩ እና የእግዚአብሔርን ቃጦር መልበስ የሚለው ነውና የማገለግልበት ርስ የትጥቅ ትግል ይባላል አልኩ ማለት ነው አምልጦይ ነው እንጂ ርሱ እንደዛል ነበርም ኦ አመለጠኝ እና ግን አልኩና ምድራዊ አይደለም በየቶሎ መታጠፋለሁ ምክንያቱም ከመቀሌ የመጣ ይኖራል ከጎንደር የመጣ ከወልቃይት የመጣ ይኖራል አለ ኦፍ ኮርስ የተማሪ ሊደሮች ለመድረክ ዝግጅታችሁ የልጆቻችሁን አመጣጥ አጥኗል አልኳችሁ ከየት ነው የመጣው ከንተን ይያልክ ቲክ አታረግም ዝም ብለ ያለ መገለጥ አጣቀም እንዴ ከተለያየ ቦታ እንደመጡ ፎርምም ማዘጋጀት አይተበቅባችሁ ጠዋት ረቂቅ ስትናገር ነበር አይደለ ማቲም ሲናገር ነበር የኛ ልዩነት ትንሿ ኢትዮጵያ ነው በዶርምም ያለው ስለዚህ ፌሎሺፖቻችን ሐሜቶች አሉት ብዙ ፌሎሺፖች ተጣማላችሁ ሐሜት አንድ ፌሎሺፑ ይሉኛል አንዳንድ ልጆች የአዲስ አበባ የደብረ ዘይት ልጆች ይበዙበታል አንዳንድ ቦታስ የወላይታ የሲዳማ ልጆች ይበዙበታል አንዳንድ ቦታስ የጎንደር የእንት ልጆች ይበዙበታል የሚባል አሴምሽን አለ አንዳንድ ሪፍሌክሽኖችን አይተው ሁኔታውን አይተው የናንተ ፌሎሺፕ ከገጠር ሰው ይመጣል አይደል ከከተማም ይመጣል እነዚህ ሁለቱን ሰዎች አብሮ ያኖራሉ ያ 5 አመት ነው ማን ነው ማንን ሜንቶር የሚያረጋው ፎር ዛት ማተር ልጆቹን ገብቷቸዋል ሰፊ ሱሪ አርጎ የመጣው ልጅ አላማችን ሱሪውን ማቅጣን አይደለም እንደዛ ነው እንደ አላማችን በመናገለግልበት ፌሎሺፕ የተለያየ ቋንቋም ይናገራሉ ሁላችንም የምንጠቀምበትን ቋንቋ ፐርፌክትሊ የማይናገሩ ልጆች መሳቀቅ አለባቸው እንደኛ ፌሎ መተው እኔ ሳገለግል ረተውኝ ራ አንተ እየተው እንጂ ሚልም አለ ሚኖ ረተው በእናት አንተ ተው አረ በእናት ሚልም አለ አረ ፕሊስ ተውኝ እንዴ ምንድነው ተውኝ ሚልም አለ ሳይሳቀቁ ልጆች ሳይሳቀቁ በፌሎሺፓቸው ሳይሳቀቁ ሰው ሰራሽ በሆነ ሰቀቀኖች አሁን ይሄ ሰው ሰራሽ ሰቀቀን ነው ሳይሳቀቁ ሪፍሌክት የሚያረጉበት እንዲሆን አንደርስታንድ ማድረግ ያስፈልጋል ቸርች አሁን አንዳንድ ልጆች ይመጡና ቤተክርስቲያናቸውን ፌሎሺፕ ላይ ለመጫን ጥረት ያደርጋሉ ማለት ነው ቶሎ ቶሎ ቸርች እሺ ቸርች የሌለው ሰው ደግሞ እናስወጣለን አንዱ የቸርች ነህ ተባለ ሐዋሳ ኮንፈረንስ ብዙ ጊዜ ይደረጋልና መስቀል አደባባይ ቤተክርስቲያን አለ እንደምንዘው በጣም ብዙ ጊዜ ኮንፈረንስ ለሚደረግ ሙሉ ወንጌልን ረሳት ሁሉ ጊዜ ማኖፍጋሮች ያደርጋሉ አንድ 3 ወር ከሄደ በኋላ እዛ ቸርቹ መሰለው ማለት ነው እኔ የምጠይቀው ሎካል ቸርች ነው ቸርች ደግሞ ማለት ቸርች የምትገቡበትን አይደለም ኢንጌጅመንታችሁን ነው እሺ እንድ ቸርች ገባለው ይላል አንዳንድ ሰው ስለ መግባት ሳይሆን ስለ ኢንጌጅመንት ነው ማወራው ቶሎ ቶሎ ቸርች መሰረተ ክርስቶስ ሙሉ ወንጌል መካነ ኢየሱስ 3ቱ ይበቁኛል ለጊዜው በሙሉ ወንጌል በመሰረተ ክርስቶስና በኤምኬሲ እና በሙሉ ወንጌልና በመካነ ኢየሱስ ቃልዬ ግን ታቆርፋለች ቃልዬ እስቲ ቃልዬ ምንድነሽ
አረ ቃልዬ አረ ቃልዬ አረ አልጨክንም ቃልዬ እሺ አሁን ኢትዮጵያ ውስጥ እንደድልና እንዳጋጣሚ ሆኖ የዶክትሪን ልዩነቶቻችን በመንፈስ ቅዱስ ተቀርፏል። አሁን መካነ ኢየሱስ ምንድነው ቤተ እምነታችሁ እና የሚባል ኖርማሊ ኦሪጅናል ሜኖናይትንና ኦሪጅናል ሉትራልን ብናመጣ አብረው ራሱ አይጸልዩም ውጭ ሀገር ያሉት አይደል? ሜኖናይት አሁን ይሄ ህንጻ የሜኖናይት ነው። አሁን ፓስተሮቹ ፓስተር ጎሳ በልሳን ያንበለብለዋል ሜኖናይት ነው ግን ኢትዮጵያ ውስጥ የመንፈስ ቅዱስ ሪቫይቫል አንዱ ከሰጠን ትሩፋት ውስጥ ያሉብንን የዶክትሪን ልዩነቶች ሸፍኖልናል እግዚአብሔር ይመስገን። ዲስአድቫንቴጁ ደግሞ የስተት ትምህርት ይደበቃል እኛ ጋር ተመሳስሎ ነው። እኔ አንድ ጊዜ አንድ ቸርች ሄድኩኝ ቃልዮት ነው ሄድኩትና የስተት ትምህርት ምናምን ነው አስተምርልን ፕሮስፔሪቲ ፌዝ ሙቭመንት አስቸገረን ናም ብለው ለጉባኤው ኦኬ ብዬ ሄድኩኝ። ግን ብዙ አመጫል ጉባኤ ላይ እንዴላ ቀርበው ይችላልው ዚሄድ ፕሮግራም መሪው ሲጸልይ መኪና ጥሩ ቤት ጥሩ ይላል ፕሮግራም መሪው ራሱ ማለት ነው። ከዛ እኔ እሱን እንተናራርኩም ያስተማረን ያ መኪና ጥሩ ሲል የነበረው ሰውዬ ኃይለኛ የፕሮስፔሪቲ ተቃዋሚ ነው። ግን አያችሁ ተሸፍኖ ማለት ነው ሳናውቅ ነው ምንስተው። ኖርማሊ ኢትዮጵያ ውስጥ የስተት ትምህርቶች ተቆርጀው ነው ራሱ የሳተ ሰው የለም። ራሱን ለመሳት እኮ IQ ይፈልጋል አይደል? ለመሳት ግሪኩንም እንግሊዘኛውንም አይደል እንዴ? ስለዚህ ብዙ ዳውንሎድ የተደረገ ስተት ነው ያለው። That's why አንዳንዱ ስተት ድንገት ሙሉ ወንጌል ታገኙታላችሁ ድንገት መካነ ኢየሱስ ታገኙታላችሁ። Anyways የፌሎሺፕአችን አውድ ዲስከስ ማድረግ ያለብን የልጆቻችንን ዲኖሚኔሽናል የቸርች አመጣጥ ማመጣጠን ይኖርበታል ማለት ነው። ፌሎሺፕ ላይ ቸርች ዲኖሚኔሽንን በተመለከተ ዲስከስ ባናረግም ሁሉንም ያማከለ ፕሬዘንቴሽን ትናንት አንዱ ጥያቄ ምንድነው አንድ ፌሎሺፕ ላይ አንድ ልጅ ያስተምራልና ሲያስተምር ቴዎሎጂካል የሆኑ ነገሮችን ይነካካል ነው። አክቹአሊ እኛ ፌሎሺፕ ዲቮሽናል ነገር ነው ቴዎሎጂ ትምህርት ቤት አይደለም ፌሎሺፕ አይደል? ፈለጥ አንፈልጥም ጥቅስ ምን ፈልጥበት ቦታ አይደለም የለት ጉርስ ነው አይደል? ዲቮሽን የለት ጉርሳችን ነው እንጂ ፈለጥ አለመፍለጥ ተመዝግቦ ኤገስትና ኤምኬሲ መግባት ይችላል አንድ ሰው። ምክንያቱም አጥንት የሚያስፈልጋቸው ወተት የሚያስፈልጋቸው ባንድ ላይ ስላለን ሁላችንም ልንበላ ምን ይችላል ምግብ ነው መዘጋጀት ያለበት። That's why evangelical ተብረን ነው የምንጠራው። evangelicalism የሚል training አለ ይወሰዳችሁ ይመስለኛል። fellowship ስብጥራችን ማለት አንዱ ማንነታችን evangelical ተስማምተን እኮ አይደለም ባንስማማ ራሱ ኤምኬሲ መካነ ኢየሱስ ቃለ ህይወት ሙሉ ወንጌል ህይወት ብርሃን አብረነን። ስለዚህ evangelical ተብሎ በኢትዮጵያ አነጋገር ነው ውጭ ሀገር ኢቫንጀሊካል እና እኛ ሀገር ኢቫንጀሊካል ኮንሰፕቱ ይለያያል። ግን እኛ ተስማምተን ወንጌላውያን አማኞች የሚል ካለር የሚል ስም ሰጥተናል። ስለዚህ ኢቫንጀሊካል ዲሞንስትሬሽን ነው የሚያስፈልገን። የቸርች ጋዘሪንጋችን ከተለያዩ ቸርቾች ከተለያዩ ብሔሮች የመጣ ነው። አሁን አንዱ አዋስ አካባቢ ያለን ቻሌንጅ ወደፊትም የሚገጥመን ቻሌንጅ ልጆች ይደውሉልኛል ፌሎ እንድታገለግለን ነው የት ስላቸው እኛ ጋር ይላሉ። ስሙ ምንድነው ስላቸው ያካባቢ ፌሎ ነው ይሉኛል። ሰምታችኋል ይሄን? ያካባቢ ፌሎ ማለት እዛው ሲዳማ ውስጥ የጭቆ አካባቢ የዶሬ ባፋና አካባቢ ምናምን። ለምንድነው እነዚህ ልጆች ለብቻ መሰባሰብ ያስፈልጋቸው የሚለው ጥናት ንግግር የሚፈልግ ነው። ቶሎ መፍትሄ ይፈልጋል። ፖዚቲቭ ፓርት ቢኖረውም ነገር ግን ለብቻቸው ሆነ ከዛ የሚገርማችሁ ላገለግላቸው ሲሄድ በዛው በአማርኛ ነው የሚያገለግሉት ሌላውም ሰው ይመጣል እዛ ቢከላቀሉ ምንም አይደለም ምን ፈልገው ነው የሚለው መጠናት ይኖርበታል። ኦኬ ይሄን ዲስከስ አናረግም ግን ከሶስቱ አንዱ ነው ይሄንን ጧትም አይተናል ያየነው ነው ያለነው። እንደ ኢቫሱ የፋሲል አባት ስም አይደለም። አሁን እኔን ሰርግ ላይ አንድ ጊዜ ፋሲል ኢቫሱ ብለው ይጠሩኛል ካርድ ሲላክ የማክበር ሰላምታችንን ያቀርባል ካላይ ፋሲል ኢቫሱ ያባቴ ስም የሚመስላቸው ሰዎች አሉ። ኢቫሱ የኔ አባት ስም ወይ ሜሮሜል አባት ስም አይደለም። ኢቫሱ ተብራርቷል ብዙ ቦታ ኢቫሱ ሚል ኢቫ ማለት ይሄው ኢቫ ኢቫንጀሊካል ማለት ነው አይደል? ኢቫንጀሊካል ከተለያየ ቸርች ኤስ ምንድነው? እስቲ ስቱደንት እጃችሁን አውጡ። ስቱደንት ቁጠሩልኝ ስቱደንት አውርዱሽ ስቱደንት ከዛ ዩኒየን ነው
ግራጁዌት ይኖራዋል አሁን ኢቫሱ ማን ነው ሲባል ፋሲል ወይም የስታፉን ወይም ደግሞ ሪትሪቱን ብቻ መታስተውዙ መሆን የለባችሁ ስሙ ራሱ ሲብራራ ኢቫንጀሊካል ስቱደንት ተሰብስበው ማለት ነው እስቲ ኢቫሱ እጃችሁን አውጣው እንዴ እናንተ ማለት ነው ኦፊሱ ኦርጋናይዘር ነው ብቻውን ኦፊሱ እናንተን አባሮ ኢቫሱ ነው ሊል አይችልም ማለት ነው እንግዲህ ይሄ አይደንቲቲ ያለው ፐርፐዝ አለው ኮሚትመንት አለው ፐርፐዝ እና ኮሚትመንት ለስቴጅ ሃንድሊንግ ስለሚጣቀም አይ ሚን ይሄኛው በደም በተና የተነጋገርን ተማሪዎችን በማገልገል እግዚአብሔርን መንግስት ኢየሱስ ክርስቶስን አዳኝነት መመስከር ነውና አሁን ለምሳሌ ሁላችሁም ሊሳ ክሪዞርት የሚባል አለ እዚህ ኩሪፍት ሪዞርት አለ ለምን እንደ ያልሄዳችሁት ዛሬ ከሰዓት ለምን አልሄድሽም ሜዳ ፈልጂም አላማሽ እዚህ ስለሆነ አይደለ ኦኬ አሁን ምን ዲፓርትመንት ነው የምታጠኘው እ ባዮቴክ የሚባል ባዮቴክኖሎጂ ስለዚህ አንቺ አንደኛ ክፍል ስትጀምሪ ራሱ አንቺ አታውቂም እንጂ ባዮቴክ ለመሆን ነበር ስሰሪ ነበር አንቺ ግን አታውቂም ያንን አይደል በኋላ ነው ያወቅሽ የመጣሽው አሁን ያንቺ ማሽን አንቺን ፕሮሰስ ያደረገው ማሽን ከኬጂ ጀምሮ እስከ ካምፓስ ሲጨርስ ዩኒቨርሲቲው ምን ይተፋል ማለት ነው ባዮቴክኒሻል የሚባል የሆነ ሰው ይተፋል ማለት ነው እንጂ ጂኦግራፊ ይተፋል አይደል ምን ማለት ነው እኔ አሁን ባዮቲቸራችሁኝ ገብቼ ባዮ ነው ማስተምራችሁ ስለ ጋዝ ምናምን አይደለ ስለ እንትን ምናምን ግን ውስጤ ኬሚስትሪ እየዘለለ ነው ወገኖቼ ስለዚህ አሁን እሱን እለቅባችኋለሁ ብል አንድ ቀን ትታገሳላችሁ በሁለተኛውስ ዲፓርትመንት ነው የምትሄዱት ፌሎሺፓችን ምንድነው የሚተፋው መጨረሻ ላይ ነው ባዮቴክ እንድትሆኚ ተብሎ ነው ያ ሁሉ ሃንዳውት ያ ሁሉ አስተማሪ ተከፍሎት ፒኤችዲ ተምሮ ሄዶ ያ ሁሉ ላብራቶሪ ያ ሁሉ አንቺ ባዮቴክ ፌሎሺፕ ምን ፈልጎ ነው የሚለፋው ነው አንዳንዱን ዝም ብላችሁ ጻፉት እሺ ዝም ብላችሁ ጻፉ ማለት ዝም ብላችሁ ጻፉት ሳይሆን ምንመተነ ምንድነው ያ ሁሉ ልፋት ኮንሰርቱ ፕላኑ እንትኑ ሪትሪቱ ጸሎቱ ጓዱ ምኑ ያ ሁሉ ተሰብስቦ ምንድነው የሚተፋልን ነው አይደል ነው ዝም ብለን ነው የምንለፈው አሁን አንቺ ወደፊት ምን እንደምትሆኚ አልታወቀም እንዴ ኦሬዲ ታውቋል አሁን እኔ ፌሎሺፕ ላይ አንዱ ምቸግረኝ ምን ለማድረግ እንደፈለግን አይታወቀም አንድ ጊዜ አንድ ሲምፕል ሪሰርች ሰራን አምስት ሙስሊሞች ራንደምሊ መረጥን እና what is the muslim የሚል ጥያቄ በአራት ሰከንድ ወይ በአምስት ሰከንድ እንዲነግረን islam ማለት لا اله الا الله እነሱ መሐመድ ረሱላህ ይላሉ አልመሲህ ኢሳ ረሱላህ አሜን በሉ ይሄ ይሆናል እሺ ሙስሊም ማለት ብለው አስረዱን የሆነ ቨርስ ከዛ ጴንጤ መረጥን አምስት ክርስቲያን ማለት አስረዱን ስንላቸው የሙስሊሞቹ ናሽናሊ ተመሳሳይ ነው ጴንጤው አንዱ መጠርመስ ነው ይላል አንዱ እሳት ነው ይላል አንዱ የመብለጥ አመት ነው ይላል ተመሳሳይ ፓኬጅ የለንምና ካለራችን ራሱ በጣም አስቸጋሪ ነው ለዚህ ነው በጣም ብዙ ስተት ብዙ ግራም አንዳንዱን እኮ የኛ አይደሉም ላለው ነው ያሁን የኛ አይደሉም ከኛ ወገን አይደሉም የሚባሉአሉ ስለዚህ አሁን ፕሮፐርሊ አይደንቲቲያችን የሚፈልገውን አይደንቲቲያችን የሚፈልገውን አቅርቦት ነው ማቅረብ ያለብን የባዮቴክኒሻል ፕሮግራም ላንች የሚያስፈልግ ስንት ጥናት ተደርጎበታል ለዲፓርትመንታችሁ ፌሎሺፕን የሚያክል ነገር እንዴት ያለ ጥናት በለው ነው በቃ በለው እሱን አላማ ኢቫሱ አላማ አለው እንደምታውቁት ግን አላማ መርሳጣ ግቢ ውስጥ ወይኔ ምን ተማሪ ነኝ ወይኔ ጉዴ ወይኔ ረሳሁት ብለሽ አታቂም ተመድኩሽ አይደል ልቀይር ሰው መሰለኝ በጣም እየገላመጥሽ ነው ማን ነው የምንድነው ዲፓርትመንት ወይኔ ኤሌክትሪካል ኤንድ ኮምፒውተር ብዙ ነው አንቺ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ረስተሽው ሲቪል ነኝ ሎነኝ ብለሽ አታጭማ ልዝረሽው አጭም ከረሳሽው ራሱ ወይ ጸሎት ይፈልጋል ወይ ሳምቲንግ አረ አትረሹም ብዙ የፌሎሺፕ ልጆች ለምን እንደተሰበሰብን እንረሳና ሌላ ነገር ስናረግ እንገኛለን ነው ካልምዴ እኔ ራሱ ብዙ ነገር ሳረግ የተገኘው የተመለስኩ ሰው ነኝ መላሽ አያሳጣችሁ አሜን ስታፍ አያሳጣችሁ እስታፍ የቆነጠጠኝ ሰው ነኝ እዚህ መካከል ነባም ይባል
የፌሎ ሊደር ያለ እኔ ካምፓስ ይያለው ፍሬሽኝ እየተቀበለኝ በጣም አይገርምም እና እዚ መጥቷል እና ዌልካም ባሉልኝ በድጋሚ እንደገና ያ ሴንትራል ቦርድ ነው ልደታ መካነ ኢየሱስ አገልጋይ ነው ሜንታሬም ነው የኔ በቅርበት ዛሬ ራሱ ስተት ካለ በኋላ ሊጨፈጭፈኝ ነው የመጣው እንግዲህ ምንም ማረጋ አይቻለም ማለት ነው አላማ አላማ ካረሳችሁ ትስታላችሁ ፌሎሺፑ አላማው ሊደሮች ቁጭ ብላችሁ አላማው ላይ መስማማት አለባችሁ ኮንፈረንስ በሚል ፓኬጅ አትልፉ ምንድነው አላማው ግቢ ትዝ ይለኛል አንድ ወንድ የሚባል ልጅ መጣኔ ጋር ማለት ነው እና ኢየሱስ ሲኔሮች ምናምን ዘማሪዎች ምናምን አምጥተው ነበርና በጣም በስልክ ሲነግረኝ በጣም ግሏል በቃ ያው ታቃላችሁ ትግላላችሁ በኋላ ኢሞሽንን ምንን እንተቻለን ትችተም አለው ትሬኒንጉ ክሪስታይዝ እናረጋለን ስቴጆችን እና በጣም እንትብሉ በስልክ ሲነግረኝ ብዙ አልገባኝም በቃ በአካል መጥቼ አስረዳለሁ አለኝ እንግዲህ ከኳየሮች አካባቢ ነው ሊደሮችን አሳምኖ ነው የመጣው እና አንድ ኮንሰርት አስቧል ያ ያሰበው ኮንሰርት አዋሳ ላይ ነው ፔፐር ጽፏል እና ከላይ ምን ይላል ቅውጥ ያለ ያበደ ኮንሰርት ይላል ዲክሽን ማለት ነው በጣም አሪፍ ኮንሰርት ለማለት ፈልጎ ያገኘው ጥሩ ቃል ቅውጥ ያለና ያበደ ነው እኔ ደግሞ ባያብድ ጥሩ ነው ማለት ሳያብድ ለምን አናረግም እና ኮንሰርቱ 600 ሺህ ብር ይፈጃል ሳውንድ ሲስተም ከኬንያ ነው የሚከራዩት ሳሙኤል አምደሚካኤል የሚባል ዘማሪ አለ ከአሜሪካ ትራንስፖርቱን ግማሽ ችለው ሊያመጡት ተነጋግረዋል በጣም ኤክሳይትድ ሆኗል ማለት እና ሃይቅ ዳር ነው ጀርባው ባክግራውንዱ ሃይቅ ነው የሚሆነው አለኝ እኔ ስታፍ ነኝ እንዴት ነው አሁን እኔ ውሃ ነው ይዤ ከፍሪጅ ያለው በረዶ አይደለም ምን መሰለህ ምናም ነው አትቀውም አለኝ አትቀውም አላማው ምናምን አሁን ስድስት እግዚአብሔር እንዲከብር አትፈልግም ማለት ጀመረ ከዛ ጌታ እንዲከበር አትፈልግም እግዚአብሔር እንዲደምቅ አትፈልግም እንዲሁም ከኔ ስብከት እየጠቀሰ ይኸውልህ በ600 ሺህ ብር በ300 ሺህ ብር ሳውንድ ሲስተም ከመንከራይ 300 ሺህ ብሩን ላንዴ ንጆ ብንሰጥ እግዚአብሔር ይከብራል ስለው ተቃወምኩ ነው አለኝ አሁን እድሉ ገጥሞን በጣም ጥሩ ነገር ማዘጋጀት ከቻልን ፕራዮሪቲ ካለን ጥሩ ነው ካላማ አንጻር ከፐርፐዝ አንጻር ፕሮግራሞቻችሁን ከአላማ አንጻር ነው ከአገልጋዩ ኮታ አንጻር እንዴት ነው የምታስቡት እናንተ እንዴ ከአገልጋዩ አነጋገር አንጻር እኮ ነው አሁን አገልጋይ ስንጋብዙ እንደምትቻቹ ነግሬያቸዋለሁ ለምን ፈለጋችሁ ሲባል አራሱ ሲያስተም እጁ ራሱ እንዲ ይላል ያንዳንድሽ ኦኬ እነዚህ ነገሮች ያው በኢቫስ ውስጥ ትንሽ የተቀያየሩ ነገሮች ይኖሩታል ግን በጣም ጠቃሚ ናቸው አሁን እኛ ካደረግን በእነዚህ በአራት ምክንያቶች ነው ምናረገው እኔ ራሱ አሁን በአራቱ ምክንያት በአራተኛው ነው እዚህ ያለሁት አይደል ሊደርሺፕ ዴቨሎፕመንት ላይ ነው ያለሁት ፌሎሺፕ ካለፋን ወይ ኢቫንጀሊዝም ወይ ዲሳፕሊሽን ወይ ሚሽን ወይ ሊደርሺፕ መሰራት አለበት ስለዚህ ወደናንተ ከቲምም ከምንም የሚመጡ ፕሮግራሞች ቅኝታቸው ወጣጫው አንዳንድ ጊዜ አምባሰል እየተጫወታችሁ ሬጌ እንትን ልትሏችሁ ልትንቀሳቀሷችሁ የፌሎሺፕ ቅኝቶች እንዲ ጊታር የምትችሉ ልጆች ስንት ናችሁ 6 ነው 5 ነው ክሩ 6 ነው ኢቫንጀሊዝም አዎ ሚሽን ደሞ አውትሪች አሪፍ ነው ይያላችሁ ቅኝቱ መሆን ያለበት አሁን ኢቫንጀሊዝም ስንል ኢቫንጀሊዝም ዊክ አይደለም ኢቫንጀሊዝም ኢዝ ናት ሴሬሞኒያል ፕሮግራምስ ሳይሆን ላይፍ ዲሞንስትሬሽን ነው አይደል አሁን ኢቫንጂ ዊክ ብለን ለአንድ ሳምንት ቀውጣ ነው አንድ ጊዜ ካምፓስ በር ላይ አንድ ልጅ ሐሙስ ቀን የኦርቶዶክስ ልጆች ነጠላ ለብሰው ወደ ስላሴ ሄዳሉ ወንድሜ መዳን በነጠላ አይደለም መዳን በክራ አይደለም መዳን በመሄድ አይደለም መዳን በኢየሱስ ነው ይላል ይሄውን ወንጌል ስርጭት ነው ወንጌል ብስጭት ነው ከዛ ተገላግሎ ሊገባ ማለት ነው
የዶርም ልጆች ትዝ ይለኛል የዛ አስተባባሪዎች ለምን ተሰድቡናላችሁ አሉ ይደውሉ ፋሲሎ ለምን ነው መሰድቡን አሁን ይልጭ ብዙ ጊዜ መንገድ ላይ የሚሰብኩ ሰዎች አዋሳ ለማስተማር ሞክሬ ነበር መንገድ ላይ የሚሰብኩ ሰዎችን የሆነ ሰው ጋር ሆነን ሰበሰብናቸው ሁሉም ከቸርች ተበሳሽተው የወጡ ሰዎች ናቸው መድረካቸው ለዚህ ነው ይቆጣሉ አዋሳ አይታቸዋል ያንዳንድሽ ሲዋልጋቤ ነው እንደውም አንድ አለ አስቸጋሪ ይመጣና ሆቴል ማይክ አለው ኢየሱስ ያድናል ጁስ እየጠጣ አትገባም መንግስተ ሰማያት ይላል ትራዲሽናል ኢቫንጀሊዝም ዲሞንስትሬሽኖቻችን አደጋው ስከተውናል እኔ ኢቫንጀሊዝም እንላችሁ እናንተ ዶርም አምስተዋል አይደል ልቀጥል ቀጥል እግዚአብሔር ሰው በእኛ ቁጥር ምናምን እየቻልኩ ነው አንቺ እንዳልቀጥል ተይ ከአምስቱ አንዷ ትግስት ናት ወይኔ ወይኔ ባይ ዲፎልት ትግስትና አና ይበዛል ምክንያቱም እዚ ትግስት የሚጠይቅ ነገር ስላለ ኢትዮጵያ ውስጥ መልክት ላይ ሁሉ ትግስት ይበዛል አምስት ልጆች አሉ እናንተ ዶር ትራንስፖርታቸውን አንቺ ነሽ ይቻልሻቸው የምግብ አንቺ ነሽ ይቻልሻቸው አንዱ ስቴጅሽ ዶርም ነው ማለት ነው ጻፉታ አንዱ የተማሪዎች ስቴጅ ዶርም ነው ዶርም ስቴጅ እኮ ነው አልጋ አነጣጠፈ የወንጌላዊ ነው ሆነ ያለበት አዝረክረካ አጥጣ አረን አምስት አመት ወይ 3 አመት ከናንተ ጋር የሚኖር አንድ አፋር ያፋር ልጅ ከመጣለ ባይ ዘ ወይ ሙስሊምስ ሳይኮሎጂካል ዋር አላቸው እንዴ በሰይፍ ምናምን ሳይሆን አሁን አንድ ጊዜ እኔ መካነ ኢየሱስ ግቢ እናት መካነ ኢየሱስ ስልጣና እየሰጠው በመስኮት ሙስሊሞች ሲሰግዱ አየሁ ምንድነው ሲሰግዱ ደግሞ ቂጣቸውን ወደ ቸርቻ እንዲያርገው ወደዚህ ወደ መስቀሉ ለካ እና ተስጠይቅ አጋጣሚ የነሱ አላህም ይገኘው ወደዛ ስለሆነ ይግድ ስልጣና ነበር የሴት ልጅ ግርዛት የሚል በፈንድ የመጣ መካነስ ግቢ ኦርቶዶክስ ምናምንም መጣው ስልጣናው እየተካሄደ ቀጥ ብለው ወጡና ሲሰግዱ ለኛ ምን እየነገሩን ነው ጠንካራነን በጣም ሙስሊሞች በጣም እንሰግዳለን ብለው እኛ ግቢ ገብተው ይሰብኩናል ላይፍ ወይም ደሞ ሪሊጂየስ ኮንሰርቫቲቪቲ ዲሞንስትሬሽን ነው ይሄ እኛ ደግሞ በአጋጣሚ ሪሊጂየስ ኮንሰርቫቲቪቲ የለንም በጸጋ ነው ምናምን ብለን እምንፈጽመው የሃይማኖት ስርዓት የለንም እና የጨፈንለት ነው በቃ ጌታ ስንጸልይ ራሱ አሁን እኔ ልጅ እንጸልይ ስለው ሳንጨፍንም ወንጌል ስራ ላይ ነን ነው ካፌ ተሰልፈን አስተላለፈ ራሱ አሜን የኢቫንጀሊስት ነው ሆነ ያለበት ስለዚህ መድረክ ብለን ስንል እቺ ያረም ማታዋና የቅዳሜ ማታዋን አይደለም 500 ተማሪ አባል ፌሎሺፕ ያለው ሰው ስንት መድረክ እንዳለ ነው እግዚአብሔር ጎበዝ የመድረክ ሰዎች ያርገን ስለዚህ አላማችንን ሳንረሳ ወደ ምድር የመጣንበትን አላማ ያረሳ ተማሪ ሁሌ መድረክ ላይ ነው ማለት ነው እንዲህ አይበል እንጂ መድረክ ላይ ነው እስቲ መድረክ ላይ ነው ይበሉ great discipleship መታቆት ነው አላማችን ነው እሺ አሁን አንድ ዲሞንስትሬሽን አሳያቸዋለሁ አንድ አኒሜሽን መስራት ነበርብኝ እሱን ስላልሰራው እሺ አንዴ ይሄን ይዩት በደንብ አያችሁት ሶስቱንም ሰዎች ይዋቸው ስለዚህ የናንተን ምርጥ ሰው ምረጡ ሁለቱ ተመሳሳይ ስለሆኑ ሊያወዛገባችሁ ይችላሉ ግን ይለያያሉ
ይሄ ጨዋታ የዳርት ጨዋታ ይባላል። የዳርት ጨዋታ ክብ ይሰራና አይደል? ዳርቷን ምን ላይ ማድረግ ነው? አይደል? ዳርት በደንብ መጠንቀቅ አለባችሁ። አሁን ፎቶ ስናነሳ ድሮ እንዲንል ነበር አይደል? አሁን ራሱ ካሜራው ነው እንዲሚልልን ማለት ነው። ወይ መሬትን ተኩሶ የሚስታለ? አሁን መሬትን ለመምታት ስናይፐር ያስፈልጋል እንዴ? አትሉ መሬትና? ምክንያቱም አላማ ሊሆን አይችልም መሬት። ዝም ብሎ ኮንፈረንስ እንዴት አላማ ይሆናል? አይደል? ለማጨብጨብ የምስጋና ፕሮግራም ለማዘጋጀት በዚህ ጉዳይ ላይ ተሳክቶልናል ለማለት እንዴ ወልስት ይላችሁ። አንዱ መኪና ውስጥ ይሄዳ ያው በጌታ አይደለም እሺ? ይሄ ምሳሌ ወራሱ በጌታ አይደለም። እና አንዷን ሴትዮ እንዲ ጠቅሳል። ከዛ በኋላ ሴትዮዋ ከባሏ ጋር ነች። ዴት ላለች እሷ አሁንም ሲጠቅሳል። ሶስተኛ ሲጠቅስ ባሏ አየው ብሎ ከአዝዋይ ጀምሮ እስከ አዲስ አበባ እንዲ ብሎ ገጀመ። ኦው ሶሪ። አሁን ዳርቱን ይዩት በደንብ። የመጀመሪያውን ሰው ይዩትና ለምርጣችሁ ታጨበጭባላችሁ። መጨረሻ ላይ ነው ሽም ታጨበጭቡት። ሲያልቅ ጨዋታው ሲያልቅ የእናንተን ምርጥ ምረጡና የእናንተ ምርጥ የቱ ነው? እስካሁን ገና አንደኛ ላይ ነን። ሁለተኛውን ደሞ ይዩት። ሁለተኛው በጣም እንዴት ነው? አንደኛው ነው እኔ ሳበኝ። እስቲ ለምርጣችሁ አጨብጭቡ አንዴ። አጨብጭቡ ለምርጥ ከመረጣችሁ። ያልመረጣችሁ አትሉ። እሺ አጨብጭባችሁ። ምርጣችሁ ስንት ቁጥር ነው? እ? አራት ቁጥር? እሺ። አንድ ቁጥር ነው ይሁት። አንድ ቁጥር ወረወረና ከዛ ከበበ ራሱ ማለት ነው ጨዋታ ህጉ። እና ለዚህ ታጨበጭባላችሁ። ሁለተኛው በጣም ምርጥ ሰው ነው። አላማ አለው፣ ፐርፐዝ አለው፣ ኮር አይዲዮሎጂ አለው፣ ምን አለው። ከዛ በኋላ አለመ ፕሮፖዛል ጽፏል፣ የሚያስፈጽሙ ሰዎች ጽፏል። ከዛ ሄዶ ያ ሶስተኛው ደግሞ በጣም አሳዛኝ ሰው ነው። በቃ ዝም ብሎ ነው የሚያረጋው። ዝም ብሎ ኮንፈረንስ ነው፣ አገልጋይ ይጣራል። ከዛ በኋላ መጨረሻ ላይ እግዚአብሔር አሳክቶልናል። ምን እንዳሳካ አይታወቅም። ጎበዝ ወይም ደግሞ በጣም ጥሩ የፌሎሺፕ ሰው ስትሆኑ የምታረጉትን ነገር አላማ ትሰጡታላችሁ፣ ጎል ትሰጡታላችሁ። ግልጽ ነው። ስለዚህ ያ የዳርት ተጫዋች ከወረወረ በኋላ የሚያከብ ከሆነ እየተጫወተ አይደለም፣ እየለፋ ነው። አትልፉሽ። ኦኬ። አሁን ፌሎሺፖቻችን ስቴጅ ወደ ፌሎሺፕ ስቴጅ ሊሄድ ነው። በካምፓስ ውስጥ ያሉ መድረኮች እንዲያምሩ ትፈልጋላችሁ። ለዛ ነው ይሄን ስልጣን የገባችሁት። ከሚያሳምሩ ነገሮች መካከል ጥቂቶቹን ዲስከስ ለማድረግ የመጀመሪያው ነገር ኤቭሪ ፕላኒንግ በስታፍ ኮንሰልት መደረግ አለበት ነው። ዋይ ስታፍ? አሁን ከኔና ከእናንተ ማን ይበልጣል? በቦርጭ አላልኳችሁም፣ በቁመት አላልኳችሁም። አረ በምን ነው አረን የምትጠይቁት? አንድ ነገር ልክ ነው ልክ አይደለም ለማለት መለኪያ ነው አይደል የሚያስፈልገው? ዝም ብሎ ልክ ነው ልክ አይደለም ይባላል እንዴ? አይደል? ኢንዲኬተር ያስፈልገዋል። ስታፍ ፕላኖቻችሁን ኮንሰልት እንዲያረጉ አንዱ ስራቸው ፕላኒንግ ኮንሰልቴሽን ነው። ለምንድን ነው ስታፎች ኮንሰልት የሚያረጉት የሚለውን ስመልስ፣ ስታፎች አንደኛ በኤክስፒሪየንስ ይበልጧቸዋል አይደል? ይሄን ማመን አለባችሁ። በእግዚአብሔር ልጅነት አይበልጧችሁም፣ በጸጋ ስጦታም አይበልጧችሁም፣ በጥሪም አይበልጧችሁም፣ ግን በኤክስፒሪየንስ ይበልጧችኋል። እኛ አንድን ስታፍ አድርገን ስንልክ በጣም ብዙ ኢንቨስት ይደረግበታል፣ ብዙ ትሬኒንጎችን ይወስዳል። ይሄ ማለት የምንልክላችሁ መልአኩ ገብርኤል ነው አላልኩ አይደለ? የራሱ የሆነ ድካም ስህተት ምናምን ይኖረዋል። አሁን ከስታፍ ጋር ከምትሰሯቸው ስራዎች አንዱ ሜንቶር እንዲያረግ ጋይድ እንዲያረግ አይደለ? አሁን እኔ ማዝ ነው ስታፍ ኤግዛይትድ አያረጋችሁ ማውቃለሁ። ከእኔ ይልቅ
አንድ የሚጋበዝ አገልጋይ ነው ኤክሳይትድ የሚያረጋግሽ። ምክንያቱም እኔ ተጋብዤ አልመጣም ተልኬ ነው የምመጣው። በሸበት ታገኝኛለሽ፣ ካፌ ታገኝኛለሽ፣ አብረሽ ፍርፍር በላለሁ። ስለዚህ ኦ ማይ ጋድ ልትያቺ ምንን? ኦ ማይ ጋድ ስታፋችን ምን ሰው የለም? አረ ስታፋችን ምናምን ነው የሚለው። ግን አንድ ቀን በዩቲዩብ የምታዩት አገልጋይ ወይ ራሩቅ ያለ አገልጋይ ግን ኤክሳይትድ ያረጋጋችኋል። ሰልፊ ራስ ሰልፊ ጌታ ሆይ እስቲ አንዴ ከኔ ጋር ሰልፊ። የኢቫሱ ስታፎች ተጋብዘው አይደለም የመጡት ተልከው ነው። መልእክት ስለሆነ ዋጋ ያስከፍላል። አንዱም ያስከፍለው ዋጋ ደግሞ የእናንተ ፊት ነው። አጠገባችሁ ያለውን ሰው ፍታ በሉት እስቲ ፍታን አባቴ። አይ ኖ ምናልባትም አንዳንዶቻችሁ ልጆቹን ትበልጧቸው ይሆናል በትምህርት ባከልግሉት በስብከት። እዛ ቦታ ላይ እግዚአብሔርና ቢሮ ነው የላካቸው እና ሰራቸው ማህተም አይደለም። ወጋው ወጋጋው ለማህተም ደውሉላ አይደል? ሰራቸው ኮንሰልቲንግ ነው። ፕላኖቻቸውን በትክክል በአላማ በአይዲዮሎጂ እንዴ ለምን አንተ ተቀየራል? አንተውን ሪትሪት ወስደሃል ነገ ትመረቃለህ። የማይመረቅ ልጅ ሲመጣ የማይመረቅ ስታፍ ይጠብቀዋል። ስታፍ አይመረቅም። 12 አመት ያቆየኝ ይሄ ነው እንጂ ደሞዙ አይደለም። ደሞዙን ጌታ ይባርከው። የኔታናሽት ጌታን ጌታ ይባርከው ብላለች። ከ12 አመት በኋላ እንደገና ለማርጀት ያሰብኩኝ ነው። እኔ እኮ አያዋጣኝም ይባሱ እናቴ አንድ ቻፕል ተከራይች እንዴ በየፎቶ በነሳ ተነሳ በሚልርስ ትንሽ ንግግሬን አንዳንድ ነገሮችን ምናም መኮራረጅ ነው አይደል? ግን ለእግዚአብሔር መንግስት አይጠቅም። ለእግዚአብሔር መንግስት ይሄ ስለሚጠቅም ይሄ 12ኛ ባቼ ነው ሪትሪት ስካፈል ጌታ ይመስገን። ስለዚህ ስታፎችን አክቲቭ ልታረጋጋቸው ይገባል። በኋላ አንድ ቦታ ላይ ስለምናነሳው ሌላው ፕላኖቻችን according to the big picture and national saying with a big picture of fellowship. አሁን የፌሎሺፕ የፌሎሺፕ big picture ምንድነው? የመንግስቱ ቅሬታዎች። እስቲ የመንግስቱ ቅሬታዎች በሉ። ይሄው ናሽናሊ ሳይንጋችን ነው። ናሽናሊ አሁን ስትበተኑ የመንግስቱ ቅሬታዎች የሚል ነገር ነው ይዛችሁ የምትበተኑት አይደል? እዛ ደሞ ትሄዱና የፌሎሺፓችሁን big picture ደሞ ከዚህ ባልተለያየ መንገድ ቃሉ ሊቀየር ይችላል፣ አባባሉ ሊቀየር ይችላል፣ ጥቅሱ ሊቀየር ይችላል። ግን ዋናውን ሳይንግ በጠበቀ መንገድ በቀባት የመጥለቅለቅ አመታት በሉ ዝም ብላችሁ ምንድነው ሳይንጋችን ምን ልንል ነው የፈለግነው? ተመካክራችሁበት የግድኛ ያለው ከቢሮ የተባለው አንልም ግን ናሽናል ሳይንጉን big picture-ውን ይዞ ሊሰራ ይገባዋል። ፐርማነንት ፕላኒንግ ፎርማት አሁን የተሰጣችሁ ፕላኒንግ ፎርማት አለ አይደለ? ፕሮፌሽናል ነው የተሰራው። እና ስታዩት ሰንጠረዥ ስለሚበዛው ሰው ደግሞ ሰንጠረዥ አይወድም። እኔ አሁን ሰንጠረዥ ኤክሴል ምናምን አልወድም። አይኔንም እንትን ያረጋኛል። ከዛ አንፃር ሳይሆን የተጻፉ ነገሮችን የማየት ዲሲፕሊን ይኖራችሁ። እንግዲህ እነዚህ ከዚህ በኋላ ብዙ አላነሳቸውም። ፕላናችሁን ስሰሩ የጂሲ መድረክ አለ። ጂሲ ባች ኮርስ፣ ጂሲ ትሬኒንግ አለ፣ ስሞል ግሩፕ አለ። አሁን እዚህ ጋር small group coordinator capacity building በአመት 3 ጊዜ ብታረጉ ይመረጣል። የኔ ሰጀሽን ነው። small group የሚለውን ኮርስ በጣም የምትወጁን አገልጋይ ነገርኝ እስቲ። በአለም ላይ ነው እሺ? ከኢትዮጵያም ይቻላል የለም? አትወጅንም ማለት ነው። እኔንም ሆነ አንድ የምታደንቀው እንደው ያገልጋይ የምትለው አለ ይኖራል እኮ ወይ? ቄስ ዮናታን አክሊሉ በጣም ጥሩ። አሁን ዮናታን አክሊሉ እና ከኔ small groupን ማን ቢሰጥሮ ነው እንዳትዋሽ አይዞን ያልከኝ። small group according to the student fellowship ከዮናታን አክሊሉና ከኔ ምረጥ። ተቸገረ አይዞ። ይኸውላችሁ ቀባት ብቻውን የሚሰራ ሰው ነው። ግን እሱ የሚሰራውና ምን ተስኖት የሚባል ልጅ የለውም እንላለንኛ በይባሳ። ምን ተስኖት ማለት ኤፒፒ ይባላል። አፖስትል፣ ፕሮፌት፣ ፓስተር፣ ፕሮፌት፣ ኤፒፒፒ የሆነ ሰው የለም። ቱ ስፔሲፊክ ነው አይደለ? አሁን ትሬኒንጎችን ማኔጅ ስታረጉ ራይት ፐርሰንን ለራይት ትሬኒንግ ማገናኘት አለባችሁ።
ግልጽ ነው አይደል? አንድ ጊዜ አንድ የፌሎሺፕ ልጅ ነባም ያቋል ሶፍትዌር እንደዚህ ካሜራ ምናምን የሚመቸው ልጅ ነው ኢንተርኔት ምናምን እና ምን አለ አንድ ቀን አርብለት አለ አርብ ነው የኛ ፌሎሺፕ ጆሹዋን ቀጥታ እዚያ መጣዋለሁ አለኝ በምን አልኩት በቃ እኔ አመጣዋለሁ ጆሹዋን የሚሰብከው ኦሬዲ እየተጻጻፍኩ ነው አለ ማለት ነው it's good idea but not god idea ይባላል አንዳንዴ it's good idea አይደል እንዴ ቢሆን አንድ ጊዜ ከዛ እሺ እንዴት ነው የምታመጣው እኔ መጀመሪያ ያሳየኝ አልኩት የተቀዳብ ያሳየንስ ደሞ በኋላ ላይቭ ነው አለኝ እኔ ያን እንግዲህ ቴክኖሎጂን ብዙ አይደለው እንዴት ሊያመጣው ነው አልኩ ካሜራ ምናምን ዙም ምናምን ገና እንደመጣ ነው ስለዚህ የፌሎሺፕ ፕላኖቻችሁን ሊያስፈጽሙ የሚችሉ አገልግሎቶች ስታስቡ ኮታቸውን ቀባታቸውን ተሰሚነታቸውን ብቻ ሳይሆን በዚህ ጉዳይ ላይ ይሄንን ያረጉልናል ወይ ነው አገልጋይ ለዩ አገልጋይ አትወደዱ ወይ ማገልጋይ አትጥሩ አይደለም ግን ለምን አይነት ፕሮግራም ነው ምን አይነት ሰው አንድ ጊዜ ኮንፈረንስ ይደረግና አዋሳ ላይ ባነር ላይ ፖስተር ላይ ከተለጠፉት ውስጥ የፌሎሺፕ ሊደር የሆነ ሰው አለና ሄዶ ያናገረውና ያ ፖስተር ላይ ያለው ሰውዬ ካልመጣለ ሊደሩ ከዛ ከሊደሮች ጋር አውርተው ኦኬ የቸርች ነው እናም ማጥናት ያለብኝ ለይ ካምፓስ ታፋቸው ነበርኩ ያው ዚዚ ነው ምናምን አሉ እኔ አላቀውም ስለዚህ መገኘት አለብኝ አትሊስት በፕሮግራሙ አሬንጅ አድርጌ ተገኘውና መጣ አገልጋዩ መጣ ከየመጣው ከየት ነው ከፖስተር ነው የመጣው መስቀል አደባባይ ያለው ፕሮግራም አንድ ሰዓት መጣ ማለት ነው እና እንደገባ ወደ መድረክ ወጣ ካምልኮ ከምናም በኋላ ዛሬ ማስተምረው ዋናው ጸጋው ነው የሚል ነው አለ በጣም ጥሩ ርስ ነው ዋናው ምንድነው አጠገባቸው ያለውን ሰው ነካርጉትና ዋናው ጸጋው ነው ብለው ይላል አካኪ ዘራፍ ነው በጣም መድረክ ላይ ይበዛል ዋናው ጸጋው ነው ባክ ዲግሪን ቀጥለ ብለው አለ ከዛኔ ኩምሽሽ ይላል ማስተርስን ቀጥለ ብላ ዋናው ጸጋው ነው እኔ እሺ ዋናው ጸጋ ይሁን ግን ዲግሪ ለምን ይቀቀላል ጥብስ በላን መሸለት ፍርፍር በላን ደሞ ቀቀላውን እንዴ የናንተ የስብከት ርስ እንዲደምቅ ተብሎ ሌላ ነገር ለምን ይጨፈጨፋል አይደል እንዴ ልክ ነኝ አይደል ከዛ በኋላ እኔ አቆምኩት ከዘጠኝ ነው አለ አሃ ወይኔ ጂሲዎች ምን አሉ ከኋላ አሃ አሁን ስብከቱ ቤዚካሊ ስተት የለውም ጸጋው ነው ዋናው አሜን ደሞ የስብከት ርስ ፖዚሽንም ጥሩ አይደለም እኔ አሁን ሰባኪ ነኝ የኔን ስብከት ብቻ አንደኛ አርጎ ማውጣት ጥሩ አይደለም ብዙ አንደኛ ነገር አለ አይደል እኔ አንቀን ሰብክ ይወርዳለሁ እንጂ የኔ በቃ ወገኖቼ ሌላ ነገር ከንቱ ነው የኔ ስብከት ነው ዋና አራ ይባልም አይባልም ኦኬ ስለዚህ መድረክ ላይ መውጣት ነበርብኝ እኔ ሊደሩ ነገርኩት መውጥቼ ኮሬክሽን አለኝ ስታፍ ነኛ አሁን ልንጣላ ነው አንተ ነህ ጠራው ያንተ አገር ልጅ ነው ያንተ ቸርች ፓስተር ነው ትላላ አንተ ግድም ቢሆን ስታፍ ነኛ አይ አም ሪስፖንሲብል ወጣውና አገልጋያችንን ጌታ ይባርከው ግን ዲግሪውን እንዳቀቀሉ አረን እንደውም አንዱ የተጠቀመ ጴጥሮስ ተምሮ ይሄ ማኒፑሌሽን ኳስቸን ይባላል አይ ወልተመሮ ማይክ ይዟላስ ጴጥሮስም ሁለት ፕሮፌሽኖች አሉት እኔ ማቃቸው አንደኛው ፊሸርማን ነው አረ እስቲ ያሳጥም ልውጣና ያጠምዳል ራሱ አሳው ከፈለክ ሁለተኛው ከኢየሱስ እግር ስር 3 አመት መማር ከየትኛው ፕሮፌሰር ስር መማር ይበልጣል ለራሳችሁ ስትሉ ሌላ ነገር አደብድቡ ፕሊስ ስቴጅ አንድ ስታረጉ ያው አለፈ እንደማያልፉት የለም ያም ሊደር ተመረቀ አንዳንድ ሊደሮችን በጣም ሲያስቸግሩኝ መቼ ነው የምትመረቀው ወላሉ በዘንድሮ ሲለኝ ጌታ ይባረክ ስታፍ እንዳይበላችሁ እሺ እሺ every student ministry plan shall consider the time and financial management of student finance handle ስታረጉ አንዱ የፋይናንስ ጉዳይ የናንተ ገንዘብ አሁን ብዙ ሊደር ኩፖን ይዞ ነው የማይወለ ፌሎ በየቁጥር በረለ እቺን ግዛኝ አንዳንድ ልጆች
በር ላይ ያለው ንግድ ነው ኢየሱስ የገለባበጠው እንዳይሆን ሁሉ ፈራሉ። ኢየሱስ ተናዶ የገለበጠው እኮ ድሮ መስዋዕት መናምን ለማድረግ በግን አንተ ከቤተ ነበር መታመጣው ራስ ጠብቀ እንደው ምን ይላል ዘጻት ላይ ተባት የሆነ ነውር የሌለበት ይላል። ምን ማለት ነው ነውር የሌለበት ማለት? እህቶች ጋር ጎራ ያላለ ፍየል አስበሽዋል? እና አንቺ ፍየልሽ ገበያ ስትሄጂ ራስዎ ፍየሌን አደረ አብርሃም ብለሽ ነው የምትሄጂው? እህቶች ጋር ጎራ ካለ ለመስዋዕት አይሆንም አዛ ነው መስዋዕት። ኢየሱስ መጥቶ ቀይሯል አሜን። አሁን እዛ ንግድ ቦታ ግን ፍየል አርቢ ተነሳ አይገርምም? ደም ምናምን በብልቃጥ ይሻጣሉ የመስዋዕት ኢየሱስ ገለባበጠው ይላል። አንዳንድ ነገሮች በዚህ 5 ዓመት የነበሩትን ገለባብጧል። አንድ ጊዜ አዋሳ ብዙ ነገር ነበርና ዘይት የሚሸጥበት ቦታ ይርኩኝና ስንት ነው አልኳት። ይሄ 500 ብር ነው ይሄ 1000 ብር ነው የትኛው ነው ፍቱን ስላት ያ 1000 ብሩን ቀጥ ነው የሚያደርገው አለች። እሷ ተመድባ ነው ገብቶሻል ምን ታርግ እንዴ? ስራቹ ፈንድሬዝ ማድረግ ሆነኮ እንዴ? እንዴት ነው ነገሩ? ባላቹ መባና ባላቹ ስብስብ ስራ መስራት ቻሉ እንጂ አሁን ቸርቶች ተማረዋል ኩፖን የኢቫሱ ማህተም እንደውም አንዱ የተቸገረው አዋሳ ላይ ከአክሱም ይመጣል ከመቀሌ ይመጣል ከጅማ ይመጣል ከጎንደር ይመጣል ሁሉም እዛቹ ሙሉ ወንጌል ይመጣል ይደወላልልኝ። ፋሲሎ ከስንት ቢሮ ነው ኩፖን የምትልኩት? አራታው ይሉናል። ስለዚህ ፋይናንስ ማኔጅመንታቹ ከፕላናቹ ጋር አንድ አገልጋይ ሊጠሩ ፈለጉና ነገሩኝ አገልጋዩን አቀዋለሁ። ለምን እንደነ ይፈልጋችሁ ስላቸው በቃ እሱ አሁን የጊዜው ሰው ነው አሉኝ ሊደሮች። የተለያየ ግቢ ታሪክ ነው መናገራችሁ የጊዜው ሰው ነው ይመጣል አሉ። እሺ ጥሩት ቤዚካሊ የስቴጅ ፕሬዘንቴሽን ላይ ችግር የለበትም ሰውየው ካንድ አጥቢያ ቸርች ነው ኦኬ። እኔ ግን እንደ ስታፍ ለእችም ጉዳይ ለማድረግ የሙሉ ወንጌሉ ፓስተር እንትና የመካነ ኢየሱስ ቄስ እንትና የቃለ ሕይወቱ ፓስተር እንትና ይሻላል ስል አረረ ጸጋሱ በጣም አሁን የጊዜው ነው እንትን ላይ ዩቲዩብ ላይ ያላየው እንትን ሲል ኦኬ። የሚፈልገው አርብ ማታ ነው ሮብለት ስልክ አንስቷል ከሐሙስ ጀምሮ ስልክ አላነሳም አርብ ስልክ አላነሳም። የ400 ብር አልጋ አሜን ሆቴል ይዘውለታል። አርብለት 10 ሰዓት ላይ ደወለና መጥቼ ገብቻለሁ ትናንት ነው የገባሁት ኃይሌ ሪዞርት ነኝ አላችሁ። ከዛ ሊደሩ እንዴ ያለ ቶሚ ሆነ ወንድ አለ ማለት ነው ኃይሌ ሪዞርት ነኝ ሲለው እሺ ለጓደኞቹ አረ ኃይሌ ይዟል በራሱ ነው በእኛ ነው። ከዛ መጣ አርብለት ማታ አገለገለ። ከዛ ለሸኘው ስል መኪና ቆመውለት ነበር ላጥ ብሎ ሄደ። ከዛ ሽኝት እኔም ያው ስታፍ ለሸኝህ ነበር ራት ምናም አይ ችግር የለም አዛርባ ጥሩ አገለገለ ቀዳሜ ጥሩ አገለገለ ጧት ከሰዓት አገለገለና ማታ ላይ ኃይሌኑና ቢል ከፈሉ አላችሁ። ከዛ ቢሉ ሲመጣ ወደ 18000 ብር ምናምን ነው አድሯል። ሐሙስ ነው የመጣው እናቴ ሲዋኝ ሳውና ባዝ እህቱም ነበረች አብራ አስበሻል። ፕላን ስታረጉ እንዴ ቆይ እኔም ልሳን አከለም ልሳን ፓስተር እንትናም ጥክስ አከለም ጥክስ የፈለጋችሁት ነገር ምንድነው? ጸጋ ተካፈሉ አላልኩም። አንዳንድ ጊዜ ግን ፍላጎቶቻችን አላማ ያጣሉ አንካፈል አላልኩም። ግን ይሄን ያክል ዋጋ መክፈልስ ነበረብን ወይ እንዴ? እናንተ አሰብኩም ወይ? እኔ በኋላ አንዱ ቻሌንጅ ማረጋችሁ እናንተ መቼ እንደምትሰብኩ ነው በኋላ ስብከት ስለማሰብኩ ማስተዋወቂያ ልትናገሩ ወጣችሁ አራት ጥቅስ አነብና ወደ ማስተዋወቂያው ሄዳለሁ። ደና ናችሁ እንዴ ናችሁ? የመጀመሪያው ቆሮንቶስ ላይ ነው ታነው ምክንያቱም ስብከት የላችሁማ። ስለዚህ ማስተዋወቂያውን ትታችሁ ወደ ስብከት ኦ ኦኬ። ሌላው ይበቃችኋል አንዳንዱ እነዚህን ማሰልጠን ስልጣና አይደሉም የትሬኒንግ ግርሶች ናቸው። ምንም ያው ፕላን ላይ ምናል ስታፎቻችሁ ጋር ታገኛላችሁ አጻፉት። እነዚህ ሁሉ ግራጁዌት ምናምን ገብቷችኋል። ፕሪሜሬጅ ከሆነ የሚማረው ሴክሹአሊቲ የፍሬሾች መሰጠት የለበትም እሱን ሁሉ መነጋገር። አንዳንድ ጊዜ ሴክሹአል ፒዩሪቲ አስተምረኝ ተብዬ ሄድና እኔ ሳስተምር ሰው ደስ አይለውም። የሚፈልጉት ለካ ሃውቱ ጣበሳ ነው 10 እህት ልጆችን የማባበል ጥበብ የሚል መጽሐፍ አለ። እኔ እንደዚህ አይነት መጽሐፍ እኛ
በጥበብ ሚስት ከእግዚአብሔር ዘንድ ነው አሜን እንጂ በጸጉር ስታይል አይደለም ሱሪ ባቀጠን አይደለም አባቴ እና ሴክሹዋል ፒዩሪቲ ላስተምር እንጂ ወይ ሪሌሽንሺፕ ልባል አይ ሪሌሽንሺፕ አስተምረን ፍሬሽዎሽነን በዚህ አመት ሪሌሽንሺፕ ለመግባት አላማ አለን ካላችሁኝ አስተምራችኋለሁ አይ አላስተምራችሁም ይሄም አይደለም እችን ትንሽ ቶሎ ቶሎ ብዬ የስታፍን አይደንቲቲ ማወቅ በጣም ጥሩ ስለሆነ ስታፍ ፓርት ኦፍ ሊደርሺፕ ነው ብዙ ጊዜ ስታፍ ይጨቆናልና ስታፍ አጨቆኑ ይላቸዋል የሰራው ጌታ እግዚአብሔር ልጅ ፋሲል እ ለምንድን ነው ስታፍ የሚጨቆኑት ሁል ጊዜ ኮንፍሮንተር ነው አይደል ስታፍ ሰባኪ ኮንፍሮንተር አይደለም ተጋብዞ የመጣ ሰው ተጋብዞ ማገልገልና አሁን እኔ ተጋብዤ አገልግያ ቃለሁ የታክሲ ይችላልኝ የማኪያቶ ይችላልኝ ሰላምታ ራሱ የተለየ ነው ሰላም ነህ እንዴት ነህ ደህና ነህ ተብዬ ነው ኦኬ ስለ ተጋበዝኩ ነው ስታፍ ፌሎ ላይ ተጋብዟል ሊጋበዝ አይችልም ቤቱ ነው ቢሎንጊንግነስ አታሳጡት ችግሮች ይኖራሉ የሚያጠፋቸው ጥፋቶች ይኖራሉ አንዳንዴ ደረቅ ይሆናል አንዳንዴ ቁጡ ይሆናል እሱ የቴምፕራመንት እና የካራክተር ጉዳይ ነው ዲስከስ ታረጋላችሁ ስለዚህ ኤክስተርናል አይደለም እሱ ኢንተርናል ነው ዲሲሲ ባይሆንም አውቶኖመስ ስለሆናችሁ ዲሲሲ ባይሆንም አባት ስለሆነም ኢንተር ያረጋችኋል ያጠፋው ጥፋት ካለ ደግሞ ይነገራዋል ፉሊ ሪስፖንሲብል ነው እና ሁሉም ባች ደግሞ ይሄን ሊረዱት ይገባል ሁሉም ባች ምክንያቱም ልክ እናንተ ስትመረቁ ያኛው ኤክስ ኮሙኒኬት የሚያደርገው ሊሆን አይገባም ለኢቫሱ አካውንታብል ነው እና ሊደርስ በዳይሬክት እና ኮንሰልት መደረግ አለባቸው በካምፓስ ስታፋቸው ፕላናቹ ጥሩ እንዲሆን ስቴጃቹ ጥሩ እንዲሆን ብላ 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 ሌላውን ስቴጅ ነውን ምን ነው ማለት ነው ከዛ ሻይ ሰዓታችንን አብነት ተነግረናል ስንት ደቂቃ ነቀረኝ እንግዲህ አሁን ከሁላችንም ካለን መድረክ በጋራ ወደ ተስማማንበት መድረክ መጥቻለሁ ዘ ፌሎሺፕ ስቴጅ እንደነገርኳችሁ የተለያየ ብሄር የተለያየ ቸርች የተለያየ እድሜ የተለያየ አንደርስታንዲንግ ያላቸው ልጆች አይደል አንድ ላይ ነው ኮንቴክስታችሁን እንዳረሱ ስቴጅ ኢዝ ናት ነው መጀመሪያ ስቴጅ ኢዝ ናት አን ኢንተርቴንመንት ፕሌስ ስቴጅ ላይ የምትሆኑ ሰዎች ማዝናናት የናንተ ስራ አይደለም በዋናነት የሰማችሁ ነው አገልጋይ ራሱ አን ፖስተር ላይ ያለው ይለጠፉ ይለጠፉና ሰዎች ሰማሉ ያን አረ እንትና ባለ የሚያስቀው ይላሉ እንዴት ማሳቅ ዋና ጎል ይሆናል እኔ ወን ላስቀአችሁ ቆይ ይሄን በያስቀአችኋለሁ ብዬ አይደለም ከሳቃችሁ ተስቃላችሁ አዋሳዩት ብራና አንድ አገልጋይ መጣና በጣም ያስቃል የሚታወቅ ነው በማሳቅ እና እኔም ለማርቆጭ ብያለሁና የሚያስቁ ቀልዶችን ሲናገር ሰው አይስቅም ሄዳለሁ ፓስተር መቆጣ ጀመረ ማለት ነው ሄዳለሁ ዛሬ እናምን ይያለ የሆነ ይናገራል ሲወጣ ተከተልኩትና ሰላምና አልኩት ሰላም ቀልዶቹን እኮ ድጋሚው ነው ነው ያልሳቅ ነው እንጂን ዘቅ ነበር አልኩት ማዝናናት ማሳቅ ዋና ጎል አይደለም የስቴጁ ሰው ከሳቀ ይስቃል አይደለ ሪፍሌክት የሚያደርገውን ያርግ እንጂ እንዲህ ካላረጋችሁ በስማም ያለው ትግል መድረክ ላይ እና ፕሬዘንት የምታረጉት ነገር አላማው ኢቫንጀሊዝም ዲሳፕልሺፕ የሚያደርግ ነገር ነው ሁለተኛ ደግሞ it's not a place of እንትን personal emotion reflection place አይደለም emotion በነገራችን ላይ natural ነው የሰማችሁ ነው emotion ሁሉም ሰው አለው አይደል emotion ምንድነው ማስተዋወቂያ ልትናገሩታችሁ ክብር ለእግዚአብሔር ይሁን አሜን ሲሏችሁ ሃሌሉያ አሜን ኢየሱስ ጌታ ነው አሜን ክብር ለጌታ ይሁን አሜን ይያራባሳ ባለው emotionally ወዳልተዘጋጃችሁበት ልሳን ወዳላሰባችሁት ጥክስ ወዳል ተዘጋጃችሁ በስብከት ሄዱና ታይም ይሄዳል ማለት ነው ስለዚህ ኢሞሽን ናቹራል ነው አውቃለሁ በእድሜ ደረጃ አንድ የኔና የነባ ጓደኛ ከውጭ ሀገር ይመጣል እና ድሮ ፌሎ ነባ ያቀኛል እኔ በጣም ካሪዝማ ነኝ ተስተካክዬ ነው እና መንከባለል መሮጥ ምናምን ያው ፌሎን ወዳለ ተሰብስበን አይደል እና እሱ ከእንግሊዝ ነው የመጣው መጥቶ ሊደር ነበር አብሮኝ እና አንድ ሊደር እናም ሲል ፋሲሎ ምኑ ኖት ነው አለኝ ቆይ በኋላ ምን እንደሆነ ነግራለሁ አልኩት ቤት ነበር ምን አድረው ቤት እጄ ላፕቶፕ ከፍቼ
የዛሬ 5 አመት 6 አመት እሱ ምን እንደነበር አሳየው ማለት ነው። የናንተን ጫማ አንደርስታንድ አደርጋለሁ፣ የናንተን ፉጨት አንደርስታንድ አደርጋለሁ። ያ ሪፍሌክሽን የሚጠበቅ ነው፣ አስፈልጋግም ነው፣ አስፈልጋግ ነው። የምታረጋቸው ነገሮች በሙሉ ኢሞሽናል ሪፍሌክሽኖች በጣም አስፈልጋዮች ናቸው። ነገር ግን እንዴት መድረክ ላይ ስሜት ብቻ እንዴት ሊሆን ይችላል? But a place to stand with a great honor and reverence and admiration. Amen Baluski. እዛ ቦታ ላይ እግዚአብሔር የሚባል አካል ማን የሚባል አካል? እስቲ እግዚአብሔር ባሉስኪ። Do you think ዛሬ ይሄን ትሬኒንግ ዶክተር አቢ ቢሆን የሚሰጣችሁ ኢንቫይሮንመንቱ እንደዚህ ይሆናል? እንዳለ መከላከያ ይሆናል አይደል? እንዳለ ዝግጅት ፍተሻ መናምን ጆሮአችን ሎቲያችሁ ሁሉ ይወልቃል። ለምን ብትሉ ስቴጅ ላይ የሚቆመው ዶክተር አብይ ነው ተብሎ። የዚህ ስቴጅ ባለቤት እግዚአብሔር ነው። እስኪ አሜን በሉ። አሜን። ሶ አሁን ሪሌሽንሺፕን በተመለከተ አይደለም፣ አይደንቲቲው ማን ነው? እግዚአብሔር። ጭብጨባው የእግዚአብሔር፣ አምልኮው የእግዚአብሔር። ሶ እዚህ ቦታ ላይ ስሜት ሳይሆን ሆን ብላችሁ አድማይሬሽኑ የተጠበቀ ክብሩን የተጠበቀ አይደል? ባለስልጣን ቢመጣ እኮ እናስተካክለዋለን አይደል? እዛ ቦታ ላይ ሁሌ የሚገኘው ባለስልጣን ማን ነው? ታዲያ ምን ሆናችሁ ነው መድረክ የለመዳችሁት? ምን ሆናችሁ ነው መድረክ ላይ ቅጥርጥርጥርጥር ምን ነው አንድ ላይ እኔንም ጨምሮ? በልምድ መድረክ ላይ መውጣት አደገኛ ነው። አሁን አምልኮ የእግዚአብሔር ነው ካልን በኋላ የእግዚአብሔር ግን አይመስልም። አንዳንዴ የሰው ይመስለኛል። በነገራችን ላይ አምልኮ ቀምሶ የሚያቀሰው አለ። የዛሬው አምልኮ አረ ደስ አይልም ይላል አንዳንድ ሰው። ቀምሶ እንዴ እሱ ነው? አሃ የዛሬው ዝል ላይ ማለት ትችላላችሁ። ስለዚህ ስቴጁ በተለይ ፕሪፔር የተደረገው ስቴጅ በትልቅ አክብሮትና ፍርሃትና ዝግጅት ሪሌሽን አባታችን መሆኑ ሳይረሳ። በጣም መድረክ ላይ እኮ ቀደዳ ተጣላላችሁ። የመድረክ ቀደዳ በጣም ነው። እኔ አሁን የመድረክ ሰው ስለሆንኩኝ ኦኬ። መድረክ ላይ ኢሞሽን ካለ በተለይ በቃ መመለሻ የላችሁም። ፕሮግራም መሪዎች ተንበርክከው ሊደሮች ፕሮግራም ምራ ይለዋል አንዱ ሊደር። አረ አንተ ምራ በቀደም እኔ መረው አይደል እንዴ ይለዋል። ምራ አንተ እግዚአብሔር ጸጋ አንተ ላይ ነው ምራ ይድ ይለዋል። በቃ መራለው እና እንደወጣ ኤ ሃሌሉያ ኢየሱስ ጌታ ነው እንጸልያለን ወገኖች ይሄ ፕሮግራም ሲሰጠኝ ይላል። አረ ቀደዳ አላለው ነው። ይሄው አንድ ጥቅስ አነብላችኋለሁ። ይሄ ራሳሳ ይሄውላችሁ እናንተ በእስራኤል ስም የተጠራችሁ ይላል። ምን ያላችሁ? የተጠራችሁ እኛ የተጠራነን ያው አንብቤ እኮ ነው። ያው አሁን ነው እናንተ በእስራኤል የተጠራችሁ የተጠራችሁ ክርስቲያን የተጠራ ነው ወገኖች ይላል። እንዴ ይኸውላችሁ ሰው እንዲህ ነው አለም ይለው እኔ እንዲህ ነው እግሬ ነው ነው አረ እግዚአብሔርን ፍሩ፣ ህዝቡንም ፍሩ። ኦኬ አትልመዱ፣ ልሳን አትልመዱ። ልሳን እኮ ወላይትኛ አይደለም ዝም ብለሽ የምትከፍቺው። ልሳን ሲዳምኛ አይደለም። ልሳን ለመናገር ስትል ራስ እኮ መጉመጥመጥ ሁሉ አለበት አባቴ። ውሃ የለም እንጂ ማለት a great honor። አሁን እኮ ሰው በልሳን ሰላም መባባል የፈለጉ ሰዎች ተነስተዋል። ሪባ ሳራባ ይያሉ ማለት ነው። ሹራ ባራ አሁን እኔ በመንፈስ አይደለም ያልኩት በልምድ ነው። ለምለው ሁሉ ይዘገነነኛል። የጴንጤ ልጆች መድረክ ለምደናል። ኦርቶዶክስ ማያብራሩት ነገር የለም ታቃላችኋል። ይሄ ከበሮ እንዲህ አለው ይሄ ማለት መንፈስ ቅዱስ ነው ይላችኋል። ይሄ ደግሞ ገመዱ እንዲወርድ ያየው እንዲወረድ ያለው ደግሞ ስላሴ ነው ይሏችኋል። ስህተትም ቢሆን ያብራሩታል። እኛስ ባካ አሜንበል ባይገባም አሜንበል ይላል።
no pattern, no saying. እና እኔ ፌሎ ሰው መጋበዝ ሁሉ ሳቀቃለሁ። የሆነ ነገር ብትሉስ? All programs stage shall follow the biblical pattern, organized full of accountability and harmony. I mean, biblical pattern የተከተለ presentation. አሁን እኔ psychological አላልኳችሁ። Biblically ነው አንድ ነገር present መደረግ ያለበት። ቢብሊካሊ ደግሞ ስናየው አንድም ሁለትም በተሰባሰባችሁት በዛ ማን ይገኛሉ? እና እግዚአብሔር እኮ አለ። ያው መላእክቶችም እንዳሉ ይስማኛል። እስቲ መላእካችሁን እንደዚህ ሰላም በሉት። አንድ አዋሳ ከሰማሁት የስተት ትምርት መላእክየን ቃ እንዲያጠባዘዋለው ይላል። አንድ የተነሳ ደግሞ አለ። አደገኛ ቀበሮ ነው። እስቲ ግባና ቃይን ጠብልኝ ይለዋል። ወሽ ይለዋል። ያመኛል ታቃላችሁ። እና አንድ ጊዜ የጴንጤ ልጆች ከለራችን ዝብርቅርቅ እና ወነ እኔ ማያምኑ ቤተሰቦች አሉኝና ወዴ ነው ቴክስት የሚያደርጉልኝ አንድ ቀልድ ሲወጣ ይሄ እኛ አይደለም እላቸዋለሁ። እኛ ሌላ ነን። እጭ ማምለጫን እችሉኛል። ከዛ being led by the need of the due programs for of any programs ፕሮግራሞቻችሁ በጥሩ ፕሪፓሬሽን ምንድነው? መድረክ ላይ ለወጣ ነው። ኦኬ። ስለዚህ ወጥቼ ማረገውን ነገር በጣም ብዙ ሰው ከወጣ በኋላ እንደሚያስብ እኔ አሁን አቃለሁ ለያለሁ። መድረክ ላይ ብዙ ከመቆየት አንፃር ብዙ ከመሳሳት አንፃር ለያለሁ። እዛው የተባለና ታስቦበት የተባለ ለያለሁ። እኔ በመገለጥ ሳይሆን በልምድ በፕላንና በዝግጅት ምን ማለት ነው? አረብለት ማታ ያለው ፕሮግራም መሪ አንተ ነህ። እሺ ያዝልኝ። አንተ ደግሞ አስመላኪ ነህ። ያዝልኝ። አንተ ደግሞ ማስተዋቂያ የምትናገረው ሊደር ነህ። ያዝልኝ። እሷ ደግሞ ከድራማና ስነ ጽሑፍ አንድ ማስተዋቂያ አለኝ ከውስጥ በማይክ የሚነገር። ያዝልኝ። ኦኬ ቲም ናችሁ አሁን እናንተ። ለአንድ አንድ ጊዜ ሳትተዋወቁ ሁሉ ስም ሳትተዋወቁ መድረክ ላይ ወጣችሁ አታውቁም። አይ ፕሪፈር አራታቸውን አንተ ሰብስባቸው ሜል ሊደር ስለሆንክ ጌታ ይመስገን። ዛሬ እንግዲህ ፕሮግራም መሪዎች እኛ ነን መድረክ ላይ የምንወጣው እንተያይንና በብሽ እሺ ብሎ እንግዲህ ጸሎት የምትመረው 13 ደቂቃ ነው አደረሃን። አንተ ደግሞ አምልኮ 25 ደቂቃ አለ። ምክንያቱም የችክችክታ አለ የስለው አለ ሁለቱ አንድ 23 አንተ ያው ማስተዋቂያ የምትናገር ነው። አንቺ ደግሞ ያው 2 ደቂቃ ነው ያላችሁ ቶሎ ከፈቱት አደራችሁን አይደል? preparation እንግዲህ የዚህ ወር የፌሎሺፓችን ሞቶ ወይም እንቅስቀሳዬ የእግዚአብሔርን ህልውና መናፈቅ ነው። ይሄን የምትባባሉት አረብለት አይደለም። መጀመሪያ ማስተዋቂያ የሚናገረው ሰው በፕላን ይዞ ስለዚህ ስታጸልይ መንፈስ ቅዱስ የሚልህ እንዳለ ሆኖ የእግዚአብሔር ህልውና የሚል ጥቅስ ተጠቅመህ ተዘጋጅ 13 ደቂቃ። እናንተም ስትዘምሩ የእግዚአብሔር ህልውና ዘ ሴም ፔጅ መሆን አይደል? አንተም ማስተዋቂያ ስትናገር ኮትህ የእግዚአብሔር ህልውና ይሆናል። ኮትህ የኮት ሳይሆን ኮትህ። እሷም እንደዚሁ መባ የሚሰበስበው ቲም ነው። ስለዚህ ቲም ሊደር ቲም ነን እኮ እኛ። እኛ ዝም ብለን መተን ሃሌሉያ የራባራው ባላባ ከዛ ተተናው ማይኩን ምን ወርደው ኢንቴንሽናል ፕሪፓሬሽን የለም። እና ብዙ ጊዜ ፌሎሺፕ ሊደሮች ያለው ያመለኩ ሃሌሉያ ምን ነው እና ፕሮግራመሮች ደግሞ አውቆ አያዋቹ ሃሌሉያ ሰዓት እንዳትሏቸው ጫፍነው ነው የሚጨርሱት። ከዛ ይናደዳል ዘማሪው ይሉ ያኮርፋል ሰዓቱ እየሄደ ነው። ከዛ እንደመንጠቅ በሉት ማይክ ሄዶ ይነጥቀዋል። እሱ ደግሞ ይወጣና ይረሳውና 3 ጥቅስ አነብላችኋለሁ ጌታ ይመስገን። 3 ጥቅስ አንብቦ አብራርቶ ዋልዝ እኮ ነው የሚዘምርልን። ከዛ ሊደሩ ኩምሽሽ ይላል ማለት ነው። ሊደሮች ሁሉ ጊዜ ተጨንቀው ነው ማየው አያመልኩም። ከዚህ ሁሉ አይን ገልጦ መነጋገር 13 25 3 ደቂቃ አንቺም እንደዚሁ ሆነር ኢንቴንሽናሊ መነጋገር አረ
አቤት መድረክ ላይ የምናየው ድራማ በዛ እና ከዚህ በኋላ ይቀንስ ኦኬ አንዳንድ ማስታወቂያዎች ደግሞ ለምንድን ነው በቴሌግራም በፌስቡክ የማይተላለፉት 10 ሰው ለመጥራት ለ10ሩ ሰው መደወል አይሻልም ያን መድረክ በማስታወቂያ እናረጋ እዚህ ኢንቴንሽናል የሆነ ከፕላናችን ጋር ከሞቶአችን ጋር የሚገናኝ ስቴጅ ሃንድሊንግ ኤንድ ታይም ማኔጅመንት በስቴጅ ላይ በጣም ኢምፖርታንት ነው ለዛ ነው ታይም ማኔጅመንት ማለት እንዲህ ማለት አይደለም 13 ደቂቃ ብያለሁ 13 ደቂቃ አለቀኩ ጨረስን አይደል 23 ደቂቃ ነው አለቀኩ አሁን እዚህ ጋር እንድምታነሱት ጥያቄ አለ ከሰሞኑ መንፈስ ቅዱስን ምን እናርገው ትላላችሁ ሰዓቱን የሰጠን መንፈስ ቅዱስ አይደለም እንዴ አይደል እንዴ እና መንፈስ ቅዱስ ያኮርፋል ሳኒን ሳያመልኩ ችክችክታ እስሎ ብቻ ዘምረው ጣጣሉ ነው ጌታ ይላል እንዴ አንዳንድ መቅረት ያለበት ነገር ማስቀረት እኮ ነው ምን ምንድን ነው አየራት ያዟረተው እናንተ ልጆች ተው great ምን ኤክስፔክት ይደረጋል ስቴጅ ላይ ካለ ሰው የመጀመሪያው spiritual direction ነው መድረክ ላይ ምን ወጣ ሰዎች ምን ዳይሬክሽን ስፒሪቹዋል ዳይሬክሽን ማለት የቅድሙ የእግዚአብሔር ህልውና ነው ርሳችን ዳይሬክሽን አይደል እና ዋና የፌሎሺፓችን አሁን መካነስ ቤተክርስቲያን ነው ጌታን የተቀበልኩት ምናምን የኔ ፋሚሊዎች እና መካነስ ድሮ በኒቂያ ጉባኤ በእንትን በእንትን የለቱ ጥቅስ በየሚነበቡ ምናምን አሁን ነው የገባይ ልክ እንደሆነ ፍዘት አይደለም ይሄ ፌሎሺፕ ሳይንግ ይኑረው ገብታችኋል አርቡን አም ሶሪ አርቡን ለአርቦች ሳይንግ ማዘጋጀት ያስፈልጋል ለቀዳሚዎች ምንድነው ሳይንግ ምንድነው ያሳብ ከዋናው ሞቷችን ወርዶ የጀነራል ፌሎሺፕ ሳይንጎች ምንድናቸው ስፒሪቹዋል ዳይሬክሽን ነው ይሄ ስፒሪቹዋል ዳይሬክሽን ማለት ተንቀጥቅጣችሁ ደቁ አይደለም ሪቫይቫል ወንበር አይሰብርም ቀንበር ነው የሚሰብረው አንድ ጊዜ ፕሮግራም እየመራሁ ነኝ እስቲ ሁላችንም የእግዚአብሔር መንፈስ በመካከላችን ነውና እየተጠማን እየናፈቅን እንጸልያለን ጌታ ደግሞ ይነካናል ያድሰናል ይለውጠናል ስል አንድ ሴትዮ ሃሌሉያ ሃሌሉያ ብላ ወደቀች እና አቢጌል የምትባል ልጅ አለች ዳድ አለች አቤት ምን ሆነዋት ነው አለች በኋላ ስላት አሁን በኋላ ብየሻለሁ አሁን ንገረኝ ስትል ያው እናቷ ይዛት ሄደች ከዛ ፕሮግራም አልቆ አቅፊያት ይርኩ ዳዲ ግን ምን ሆነዋት ነው ሴትዮ አለችኝ እኔ የሆነ ነገር ውስጥ ነበርኩና አቢጊዬ መንፈስ ቅዱስ ነው ስላት በኢየሱስ ስም እኔ ሳላየው አለች ማለት ሆነስት ኮስቲን አይ አላየሽውም ግን ነበር አልኳት እንዴት አይ አይታይም እኮ እሷም አላየችውም ማለት ነው ከባድ ጥያቄ ስለሆነ ሸውጃት አለፍኩ እና አንድ ቀን ገላዋን አጥቢያት አልጋ ላይ ሳረጋት ፈንግል ያለች ትወርቃለች አንቺ ታይ ስላት ዳዲ እኔ አይደለሁም መንፈስ ቅዱስ ነው ስፒሪቹዋል ዳይሬክሽን የሃይማኖት ገለጻ አይደለም ኦኬ ላንዳንዱ መውደቅ ሊሆን ይችላል ላንዳንዱ ማልቀስ ሊሆን ይችላል ስፒሪቹዋል ሙቭመንት ሲኖር ፕሮግራም መሪው ግን ከመንፈስ ቅዱስ ጋር በዳታ አይደለም በዋይፋይ አሜን ቀጥታ ከጌታ ጋር መገናኘት አለበት ያ ማለት መንፈስ ቅዱስ ጨዋ አምላክ ነው spiritual direction ይፈልጋል technical ብቻ አይደለም እግዚአብሔር ይመስገን ሌላው punctuality ነው ሲያልቅም ሲጀምርም punctuality በጣም important ነው ፕሮግራም መሪ መድረክ ላይ ይወጣና እንጸልይ ይላል ማለት ነው እና ወገኖቼ ሁላችንም እንጸልያለን እንጸልይበት ርስ አሁን ወንጌል ስርጭት ሚሽን ልጆቻችን የሚቀጥለው ሳምንት ስለሚወጡ በሱን ጸልያለን ካለ በኋላ ጸልዩ ማይኩን ትቶ መጸልያለበት ከዛ በያለን እየነገረን ሰዓቱ ያልካል እና ወገኖቼ ምን እንደሆነ ታቃላችሁ ይሄ ጸሎት ላይ ያለው ሚሽን በጣም ዋና ነገር ነው ነው ሚሽን ትሬኒንግ ይሰጣናል ተንበርከከን እኔ ከሆንኩኝ አረባክን ጸልይ ባክ ሳል 13 ደቂቃ የሚያወራ ፕሮግራም መሪ ኮሬክት መደረግ አለበት ኦኬ ካነገረን በኋላ እንድንጸኛ ሰው ነን እኮ መንፈስ አይደለንም በዚህ ጆሮ በስንት ነገር እናረጋለን በዚህ ተንበርከከናል ይቆረቆረናል
ይረክማናል ከግቢ ነው የመጣ ነው ፈተና ነበር እሱ ይጮህብናል ማይኩ ይጮህብናል እዛ ደግሞ እዛ ጋር ደግሞ የሆነ ሰው ይሄ ነው ይላል ማልማል ቡም ይላል ይሁሉ በቃ ገብተን በድኑን እንደምንወጣው ስለዚህ በልስቲ አንዴ ገብቷቸዋል ማለት ነው ሌላው the presence not being driving by the emotion madrek la yallachu sowoch be emotion atmeru na self control and le la qerbaw madrek la yset wonu wul gize self controlling intentionally ihen alelim bolu and gize qoyitwal betam ziga doctor mered debbe qomwal እዛ ዘላለም አበበ ቆሟል እዛ ፓስተር ተስፋዬ ጋቢሶ ቆሟል እዚህ ጋር ይማል ልኝ እና ያው እነሱ እኔ ትንሽ ላለው እነሱ አሁን ጌታ የማን ነው የኔ አይደለም የኔ የኔ አይደለ የኔ ግን እነሱስ አሁን ጌታ ካላየው ነው አይ ፋሲል የዘለለልኝ ለኔ ጌታን ወደዋለሁ ወደ ጎበኖቲ ከዛ የሚያስመልከው ልጅ ትንሽ አልተመቸው የነሱ ሳይሆን ተክላላል ይያስመለከ ከዋልዝ ወደ ጭቅጭቅታ አልፏል ኦሬዲ እሱ ኦርደር ማን እንዳመጣው አላቀም እኔ ዘማሪ ስላልሁ ገለጠና አቆምልኝ አቆምልኝ አለው ኪቦርዲስቱ አቆመ ሃሌሉያ አለ ኢየሱስ ጌታ ነው አጠገበ ያለውን ሰው ምን እንደቆቃ ጠርሙስ ይገትራል በላለ አዛኔ ለማለት እኔ ዞርስን ዶክተር ምረት ነው ዞርስን ተስፋዬ ጋቢሶ ነው ፋሲል ራስን እንደ ኮካጣን ሙስሊም ይገጥራል ያልተከተርኩትን ሰውዬ ማለት ነው እየዘለላችሁ አምልኩ ለማለት ኮካ ፋብሪካ ድረስ ሜዲያ አስፈልጋል በነፃ ማስተዋቂያ ምሰሩት ለምንድን ነው ደከመኝ ልጁ ሊል የፈለገው ለጌታ ክብር ዘለል ዘለል በሩ ቢለን እኮ ያስኬድ እስቲ ለጌታ እንደዚህ እንደዚህ ይበሉለት ቢለን እንላለን ኮካ ብሎ ጠርሙስ ብሎ ተገትራችሁ ብሎ ነግሮን ተችቶን ሰድቦን መድረኩ ደግሞ የኮካ ማስተዋቂያ አይደለም ለዚህ ደግሞ ምንድነው ኢሞሽናችሁን ጉባኤው ምንም ሪፍሌክት ቢያረክ you have to present yourself let and and me እኛ ሀገር የመጡ ልምዶች ከየት ሀገር ነው ተጭነው እንደመጡ አላውቅም እኔ በነገራችን ላይ ሞርቅ ሰው ነኝ መንፈስ ቅዱስ ሲነካኝ ሆምብዬ ሞርቃለሁ በርግጥ ለጌታ ክብር ልንከባለል ብዬ አሁን ሳጨበጭ ሆምብዬ ነው አይደል ሆምብዬ ብንከባለል ምን ችግር አለ እስቲ ለጌታ ክብር አንዴ ከብለል ከብለል ልበሉ ብላችሁ አስበንበት ብንከባለል ጥሩ አይደል አይደል ማለት ፕሪቴንድ ባናረግ ሚሉ በማይክ እና አንድ ጊዜ እንደዚህ ተሰብስበን ቸርች ሄጄ ነው የፌሎ ታሪክ አይደለም እኔ ትንሽ ያለውበት ሁኔታ ብዙ ኩርፊ ያለበት ትንሽ አኩርፊ ያለው ከአባቴ ጋር ትንሽ እና ትንሽ የጸጥታና መልክት መቀበያ ጊዜ ነው በደንብ ኤክሳይትድ አይደለሁም ስለዚህ እና አገልጋዩ መጣና ይያለ የጣላቸው ደረሰ ነው ጋር እኔ ደግሞ ለመውደቅ አላስተብኩም ያንቀል ከዛ ልክ እኔ ጋር ጠንከረስልበት በጆሮ የመጣና ኃይለኛ ክብር እየመጣብ ነው ልትቋቋሙ አችልም አለኝ ያው በጀርመንኛ ውደቅ ነው እኔ እጅ በመጫን አምናለሁ guys ከዛ እኔ ሪዚስት አረኩ ማለት አይ ጭራሽ ላለ መውደቅ አሰብኩ ከዛ ያለ ይገፋኛል ማለት ሲገፋኝ በጆሮ ሂጄ ባልጩ ድንጋይ ከጀርባ ያለ እንዴ አፈጠጠ ድንጋይ ቸርች ደፋቸው አለ ማለት ነው እንደገና ሌላ የፎስ ፕሮግራም ላይ ሌላ ለማድረግ ነው መንፈሳዊ ኤክስፒሪየንሶቻችንን ጄኒውን እናርጋቸው አሜን በሉስኪ እኔ አሁን ሁለተኛ ጢሞቴዎስን ሳነብ አለቅሳለሁ ኑዛዜ ስለሆነ እና ሁሌ ሳነብ የታወቀ ነው አሁንም እናንብብትሉኝ ላለቅስ ይችላልው ማይ ኤክስፒሪየንስ በጉባኤው ውስጥ ሁኜ ሲዘመርና ሲመለክ ሆን ብዬ ነው ራሴን ገዛዋለሁ ፎከስ አርግ እዚህ ላይ
ኢሞሽናሊ ከሆነ ማ ድራማ ሰርተን ነው የምንወጣው። እስቲ እንዲበሉ፣ እስቲ በዚህ በለው፣ እስቲ በዛ አውጣ፣ አካክ ይዘራፍ። ሰልፍ ኮንትሮሊንግ ያስፈልጋል። አንድ ጊዜ አንድ ሊደር ይሄንንም ነባ ያቀዋል። ዌ አር ኖት ጥምባንሳ አለ ፌሎሺፕ ላይ ቁጭ ብለናል እኮ። አጠገባቸው ያለውን ሰው ዌ አር ኖት ጥምባንሳ ብለዋል። በእንግሊዘኛ እኮ ጥምባንሳ አይደለሁም እንደ ንስር በራለው የሚለውን ጥቅስ ለማንበብ ነው ይሄን ሁሉ የተቸገረው። አባካቹ መድረኩ ኢሞሽናል ሪፍሌክሽንን ኮንትሮል አርጉት። እኔ አሁን ቸርች አዋሳ ቸርቾች ላይ እሰብካለሁና ፌሎስ ሰብክ ያው ነጻነቱ አለኝ መሳሳት ምናምንዋ ቸርች ሲሆን ግን ያው ተለልቅ ሰዎች ስላሉ ከዲክሽን ከምን ከቃ እንትን አረጋለሁ ምልክት ሁሉ ሰጣ። እንደውም አንዳንድ ጊዜ ማስተዋወሻይ ላይ ቴክ ኬር እየጽፋለሁ። ጎበዝ ሰባኪ ለመሆን ህልምና ራይ አለኝ መጠንቀቅ አለብኝ ማለት ነው። ኦኬ ሌላው ጉድ አፒሪያንስ ነው። እኔ አሁን ዛሬ ስጋ ቤት መስዬ መጥቻለሁ። ድሬሲንግ ጸጉራችሁ ልብሳችሁ መጽሐፍ ቅዱስ የቅዳ ቅድ አስተማሪ አይደለም። እንትን ልበሱ ቀሚስ ልበሱ ቁምጣ ልበሱ አይልም። ግን በሉ እስቲ አንዴ ላይምሮ ምንም ያረግ የኛ አይምሮ አጭር ቡርድን ምን ይለዋል የኛ አይምሮ። አሁን ደግሞ ወንድሞች የተቸገርኩት ፓንታቸው እየታየ መድረክ ላይ ኮርኩም ያውጥቻ አውርጃ ቃለሁ ፕሮግራም ሊመራ ሲል አብሮኝ አጠገብ የነበር ሲነሳ ነው ያየሁት ሎ ማይክ ይዞ እና እጁንም እንዲያርጓል በዚህ ጋር የፓንቱ good appearance respect the stage respect the people እና አለባበሳችሁ በጣምም አትብረቅረቁ። ይሄ አረንጓዴ ኮስ በነጠብጣብ ሸሚዝ ምናምንም አታርጉ። ግን አትሊስት አለ አይደል በሎስቲያኔ አለ አይደል። አዎ ጸጉራችሁንም ምናችሁንም በቃ መደበኛ ቢሆን። እኔ አንድ ቀን ኤምኬሲ ለሰብ ኬርኩ ወጣቶች ቸርች ሰብክ ሸሚዝ እኔ እንደዚህ ማረግ ጫርቅ ሱሪ ምናምን ማረግ በጣም እና አንዳንድ ሩቅ ቦታ ሲሄድ በቦርሳ ቁምጣ ከታለው ከዛ በቁምጣ መለሳለው። አትሊስት በቃ አንድ ሆቴል ገብቼ ቁምጣ አልችልም እኔ እንዲህ ከተቼ ኮታ አርጌ እንዲያርከ እኔ ነኝ ማልችለው አንተ ትችል ይሆናል እግዚአብሔር ሰው። እና አንድ ቀን ቲሸርት ለብሻለው ቲሸርቱ ላቭ ዩር ኢነሚ ይላል። ይሄ ቲሸርት ናባም ነበር አንተ ፈንድሬዚንጎች የሰሩት ነው የሚሸጥ ነው ያለብሽ ሰሰብክ አንድ ሰው ይላል ከሩቅ እኔ እየሰበኩ ወጋው እያለ ነው የሆነ ይወጋ ነው የሆነ ነገር። ከዛ በኋላ ፕሮግራም ጨርሼ ላናግረው ፈለኩ። ቆይ እንዳት ተጠጋኛለ ምን ወንክ ስለው አላቀው ዲ ኢሉሚናቲ ለብሰት መጣላል ሸፈንኩ ደነገጥኩ። ስፔሊንግ ኢሉሚናቲ እኮ ነው የለበስከው አለኝ። ምንድነው ኢሉሚናቲ? ኢሚኔም የሚባል ዘፋኝ ተወዳለ ላቭ ኢሚኔም ነው የሚለው አለኝ። ኢሚኔም የሚባል ኢሉሚናቲ ያለ መሰላ? አሁን የተሳሳተው እሱ ነው እኔ ነኝ። ለሱ ምን ተሳሳተ? እኔ ነኝ እንጂ ለሱ አይምሮ የማይሆን አድርጌ ሄድኩት። ቃሉን ትቶ ሲል ስለዚህ መድረክ ላይ ስትወጡ እንደው ልስም ስትገዙ ጽሁፉን ብታነቡ ምናምን በቃ ዝም ብሎ ሰው በሁለት ደቂቃ ቢረዳችሁ ጥሩ ነው ወይ በአንድ ደቂቃ? ሁለት ደቂቃ ራሱ ብዙ ነው። አይቷችሁ በአንድ ደቂቃ አቤት እንትን ዲዛይን በዲዛይን የሚያሰፉ ሰዎች አሉ እንግዲህ ልብስ ምናምን እሱ እንግዲህ እንዴት እንደሆነ አላቅም ወይ ስላላችሁ እና ደስ እንዴት ኢንጆይ እንደሚያደርጉት አላቅም። ካላችሁ ብትለብሱ ብትዘነጡ ኢትስ ፋይን እና ያ ነው good dressing good presentation አለባበሳችሁ ምናምን። ፋሽንም እና ክላሲክ ይለያያል አይደል? እንዴ ክላሲክ ብትሆኑ ደህና ብትሆኑ ምናምን ጥሩ ነው። እና ፌሎሺፕ አካባቢ አትሊስት መድረክ ላይ የሚቆሙ ልጆች ጸጉራቸውን ታጥበው ይሄው እንደዚሁ እንደው አንተ ታጥባል ፈርዛል ጌታ የተባረከ ይሁን ግቢ ያለው እንደዚህ ነበርኩ አለ ኢትስ ፋይን ይሄን ተቆረጠው ምናምን አይደለም። ግን ከለተለያየ ቦታ ለመጡ ልጆች ይሆናል ከጂም ካለመጣች ነባ እንደ ነገረኝ ታሪክ አለ ኪቦርድ ላይ ታማታቅ ልጅ ምንድነው ብላ ታይዋለች ጂው ሲል ተደነገ እሷን ያስተናግዳል የኛ ፌሎ። ኦኬ ዲክሽን
ቀድም የነገርኳችሁ ነው ተንከሳቀሳችሁ አምልኩ ለማለት እንደኮ ካጠርሙሳት ወሉ ዘወ ዩ ስፒች አንድ ነገር የምትገልጡበት ንግግር የተመረጠ ይሁን እኔ አሁን ቀድም የነገርኳችሁ ታሪክ ላይ ማገለግላችሁ የትጥቅ ትግል ነው እና ምንስል ትዛ ላይ ለከወቁት አስቸን ሰንሲቲቭ ነው ሰው እንዳልጎዳ ብዬ ተጠነቀቅኩ ምሳሌዎችን ምናምን አይደል እና አሁን እኔ አንድ ሰሞን ፖስት አረግ ነበር የፖለቲካ ዲስከሽን እንትን ያረጋኝ ስለነበር እና አንድ ልጅ አንዲት ጓደኛዬ ነዲ የምትባል ፋሲሉ አንተ የሁሉ ነ እና በዚህ ፖስት የሚጎዱ ሰዎች አሉ ራሴን መግዛት ነው ያለብኝ ልክም ቢሆን ፖስቱን መተው ነው ያለብኝ ልክ እኮ ነኝ እኔ በኔ የሚጎዱብኝ ሰዎች ስለ እነሱ ትቻለሁ ንሳ ገበው ኢንቦክስ አረኩላቸው መድረክ ደሞ ሲሆን መድረክ የፖለቲካ አስተሳሰብ መስጫ አይደለም ምሳሌዎቻቹ መጠንቀቃል አሁን እዚህ ፌሎሺፓችን አይቻለሁ ነው በትግርኛ ሲሆን እዚህም ሊኖሩ ይችላሉ በትግርኛ የሚናገሩ ጦርነቱንም ፖለቲካውንም አያውቁትም ግን ያክስታቸው ላይ ወይ ያጎታቸው ልጅ ሞቶባቸው ሊሆን ይችላል በዚህኛውም ሳይ ደሞ ስለ ይሄንን ጉዳይኛ ኮፍያ አንስተን ነው እናልፈው ፊል ለፊት ምንነጋገር ደሞ ከመጣን በግል ያለ መድረክ አስተሳሰብና ወራ ይሆናል ስቴጅ ግን የግል ጉዳይ አይደለም ኢትስ አ ኪንግደም ቫልዩ ነው ኪንግደም ቫልዩ intentional preparation እና observe the congregation ከዛ አረፍት እንወጣለን intentional presentation እና observe ማድረግ ደሞ congregation ነው intentional presentation ይሄን እላለሁ ይሄን አለልም ብሎ መውጣት ነው በቃ ይሄን እላለሁ ይሄን ግን አለልም እዛ በህሙ አትርሱት ቀደም እንደነገርኳችሁ ነው መድረክ ያሳስታል በተለይ አሁን ደግሞ እኔ አንዳንድ ሰባኪዎች ሲሰብኩ በእያንዳንዱ ስብከት ኪቦርድ ይመታል ያንቺ ነገር ድዱ ዛሬ ማታ ድዱ ይነዚህ ነው ድዱ እና እንዴት ነው መስበክ የቻሉት እኔ አደንቃለሁ እኔ ጣፋብኛል አሁን የኢየሱስ ስብከት አንድስቲ አሁን ላስተዋውሳችሁ እናንተም አንድ ኢየሱስ ከሰበካችሁ ስብከቶች ትዛለ አንድ ስማ ቦታው ነው ስብከቱን ነው ያልኩ ስለጓ አስተምሯል ግን ቀላል ምሳሌ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ውሃ ተለምኝው ነበር የሚለውን ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ወይኔ ጉሮሮ አንቺ ተለምኝው ነበር Which one is the sound presentation? ውሃ ጠጭኝ የሚልሽ የሚለውን ለመናገር control yourself. ይሄ ቃል በጣም ሳውንድ ሳውንድ ፕሮናንሴሽን ነው ጳውሎስ በኋላ ላይ ያው ጥቅስ ደሞ ማልችል መስሏችሁ ጥቅስ አይችልምና ፌሏን ጋብዘውም እንዳትሉ ነው እሺ አውቄ ነው በጣም ሞዶ ክፍል ነው ይሄንን ርስ ለማስተማር የሚገዛኝ ራሴን እንድገዛ ያስተማረኝ ነው በኋላ እንነጋገርበታለን አሁን እቺን ስላይድ ካየን በኋላ ትንሽ የሪፍሌክሽን ዲስከሽን ሰጣቻለሁ ከዛ በኋላ አንድ ዲሞንስትሬሽን አይተን እናረጋለን እንግዲህ ስቴጅ ፐርሰን ደሞ አሁን ምን ማስወገድ አለበት ነው
ምክርም ነው ሰጀሽንም ነው እኔ እነዚህን ትምርቶች ማስተምርበት ምክንያት ብዙ የተሳሳትኩ ሰው ስለሆንኩ እንደሆነ እንድታውቁልኝ እሺ እንድታውቁልኝና ብዙ ኮሬክት ያረኩ ነው እንጂ እኔ አሁን ባስተማርኩበት ፐርፌክሽን አልመጣሁም ስለዚህ አንዱ ፌሎሺፕ ደስ የሚለው መሳሳት ይፈቀዳል የማይፈቀደው በስተት መቀጠል ነው እና እኔ በጣም ቀድም ሳልነግራችሁ ያለፍኩት ፌሎሺፕ የፌሎ ሊደሮችና ስታፍ መስበክ አለብን ብላችሁ ጻፉ ተይንም ፌሎሺፕ ላይ መስበክ አለብኝ ብላችሁ ጻፉ ስታፎችም እንደዚሁ ብዙ ጊዜ ስመለከት በተጋባዥ አገልግሎት ላይ ትንጠለጠላላችሁ ወረዱ ይላችኋል የጌታ ልጅ ፋሲል አትጋብዙ ሳይሆን ቆይ አንተ መቼ ነው መስብከው ታዲያ ቆይ ሌላ ቸርች ልከፍት ነው ስጥና እግዚአብሔር መድረክ ሰጥቷል ህዝብ ሰጥቷል አይደለ you have to preach ስብከት ስለማይሰጡህ ማስተዋወቂያ ልትናገር ወጣ ተሰብካለ በእግረ መንገድ ቢሰጡህ እኮ ንገላገል ነበር እኛም እናርፋለን ስለዚህ አንዱ ስቴጅን የሚያበላሽው ነገር ልጆች በጸጋቸው በታለንታቸውና ባላቸው ነገር አይመደቡም አንድ ሊደር ማስተዋወቂያ ሊናገር ወጥቶ ሶስት ጥቅስ አንብቦ የሚያብራራ ከሆነ በሚቀጥለው ስብሰባ ላይ ሁለት ሐሙስ ስጡትና ይውጣለት ሰብኮ ታራይ ድረሰው ይስበክ የኔ ልጅ ምግብ ታስቸግራለች አትውጥም እኔ ድሮ ምግብ ለምን ዋጥክ ተብዬ ነው ምኮረኮሙ ምክንያቱም የዳ ልጅ ስለነበርኩኝ ምግብ አልቆ ያቃል እየበሉ ወቶቼ ምናምን እኔ ላይ አልቆ ያቃል አላኩርፍም ይታው ሊያልቅ ይችላል ብዬ ነገ ደግሞ አንደኛ ሰለፋለሁ ማለት እና አሁን እኔ በልጆቼ ምግብ አልቀልድም ዛሬ አሁን ጠዋት ሁለት ሰው ጋር ደውያለሁ ሚስቴ ጋር ደውልኩኝ ሚስቴ በነገራችን ላይ በአለም አንደኛ ቆንጆ ነች በጣም አንደኛ ነች አሜን እንዳትሉ አይዞት እና ማሚ እንደነሽ ደህና ነሽ ወይ ምናምን ቁርስ በላችሁ ሰራይር ሻ ኦኬ ምንድነው ሞርኒንግ ስናካቸው እንትን ብያል እንትን በልተው እንትን እንቁላል ጠዋት በልተው እንደገና አቮካዶ አይሆንም ምክንያቱም ፕሮቲን ይከብዳቸዋል ስለዚህ ስኳር ድንች የለም እንዴ በቃ እሱን ከዛ ሰራተኛችን ጋር ደውላ ደህና ነሽ አሴ አሰግር ነው አሳንታኒዮ ነው ማለት በጣም ፍሬንድ ነን አሳንታኒዮ ስላት አቤት ዳዲ ትላለች አቮካዶን ተዩና ስኳር ድንች ቀቅይላቸው እሺ ዳዲ ትላለች እሺ ላለው ነው ለምን ልጆቼ መመገብ አለባቸው ኮንሺየስ ነኝ ኦኬ አይደል ያ ምንድነው የምግብ እጥረት የሚያስቸግረውን ችግር በእኔ ህይወት ስለያየው ያ እጥረት ለመቀነስ ነው አሁን ስቴጅ መመገቢያ ቦታ ነው ኦኬ ጥሬ ስጋ አብያቸው እንዴት ይባላል ዳዲ ምን ላብላቸው እስተለኝ ያለውን አለልም በፍጹም አለልም ኒውትሪሽናሊ አንብቤ አይቼ ተመልክቼ ነው እኔ ልጅ እንደወለድኩኝ አቢጌል ነው የመጀመሪያ ልጅ ስሟ ማንበብ ምን መመ ከ6 ወር በኋላ ከ6 ወር የናጡት ነው ከ6 ወር በኋላ መብላት ያለባትን በተመለከተ ሰው ስጠይቅ ሳነብ ምጥን የሚባል ምግብ እናንተ አታውቁም ቤተሰቦቻችሁ ነው የሚያውቁት ምጥን የበላ ሰው ይኖር ይሆን እዚህ አላቅም አዲስ ምግብ ይሁን ምጥን ማለት ከዛ ምጥንን ትራዲሽናሊ ስጠይቅ ከ16 ከ25 አይነት እህል አስፈጫሉኝ እናቶች እንደዛ አልመሰለኝ ብዬ ኒውትሪሽኒስት እንደማከርኩ ታጫለሽ ፓቬስቲ አንዴ ኒውትሪሽኒስቱን ሳማክረው አንድ አራተኛ ከእህል ዘር አንድ አራተኛ ከጥራጥሬ ያለኝ ምን ማለት ነው ጤፍ ምናምን አንድ ባሽ ናቸው አተር ባቄላ ምናምን ሽምብራ አንድ ባች ነው በየባች ኮርስ ትሬኒንግ ከዛ እነሱ ፐርሰንት አላቸው ከዛ አጠብኩ አሰጣሁ ነጠብኩ ፀሐይ ላይ ይሄንን አልቀልድም እዚህ ላይ
እናንተ የፌሎሺፕ ሰባኪ እኮ ለመጋበዝ you don't care about that hello pastor የሰላም ነው እስቲ አይፊታችን ቀዳሚ አገልግለን በልብ ባለው ጌታ ይባርክ ችግር የለም በልብ ባለው ከዛሱ በልቡ ያለው ብዙ ነገር ነው ልጆቻችሁ ምን አይነት ምግብ እንደሚያስፈልጋቸው እንስልክ እንደዘጋው አርጉኝ ልጆቻችሁ ምን አይነት ምግብ እንደሚያስፈልጋቸው ፕላናችሁ ማውራት አይደል ከዛ በኋላ ያንን ፕሪፓሬሽን በስነ ስርዓት ኪችን እንዲደረግ ምክንያቱም በትናንትና ተናግሬያለሁ ፌሎሺፕ የቴዎሎጂ ትምህርት ቤት አይደለም ቃል የምትፈልጡበት አይደለም አስፈልጋጅ አስፈልጋጅ ምግቦች ይቀርባሉ በባይብል ስተዲ በስሞል ግሩፕ በቀዳሚ ማታ ፕሮግራም ምግቦቹ በሙሉ ግን የኪችኑ ሰራተኞች የተነጋገሩበት መሆን አለበት አሜን በሏ እና እናንተ ሊደሮች ሼፍ ናችሁ እሺ ሼፍ ነን በሉስቲያን ሼፍ ሼፍ ደግሞ ምግብ ዝግጅት ክፍል ነው ጥንቃቄ ይፈልጋል ንጽህና ይፈልጋል ዛሬ ስንት ግሳንግስ ትምርት አለ በእናንተ ሌግሊጀንሲ በእናንተ በእኛ እንዝላልነት ልጆቻችን የስተት ትምርት ማጣራቀሚያና የቸርች መከፈቻ ፖይንት ሆኑኩ የዝምት መፈንጫ ሆኑ ስለዚህ እንደ ኪችን እንደሚሰራ ሰው በዚህ አመት ስንት ኪሎ በርበሬ ስንት ኪሎ ጤፍ ስንት ኪሎ ባይብል ስተዲ ስንት ኪሎ ስሞል ግሩፕ ስንት ኪሎ ጨው ስንት ኪሎ ስንት ሊትር ዘይት ያስፈልገናል የሚል የፕላን ፓኬጃችሁ ውስጥ አርጋችሁ ከውጪ ደግሞ መጋበዝ ያለባችሁን ብትጋብዙ በብዛት ግን ሊደሮች ናችሁ ኪችን ኪችን የሚሰራው ሰውዬ ነው ማስተማር ያለበት አንዳንድ ጊዜ ተጋባዥ ሼፍ ሊመጣ ይችላል ለዛውም ተነግሮት መብራት ምን ፈልገው አርስቶ ነው መባል አለበት አይደል እኛ ምን ፈልአ እንደዚህ ነው የምግብ አይነታችን ምን ፈልገው ይሄን ነው እኔ አሁን የኔ ልጆች አሁን በጣም ከሚወዱት ምግብ አንዱ ዱባ ነው አይገርምሽ ዱባ በጣም ነው ልጆች የሚወዱት ይደርቅና ይፈጭና ከገንፎ ጋር ከወተት ጋር ተደርጎ በጣም ደግሞ ሃይ ፕሮቲን አለው ምናምን ትገረምም ታዲያ ያስገርምም እናንተ በፌሎሺፕ ሊደርሺፕ ውስጥ ለልጆቻችሁ የሚበላ ነገር ታዘጋጃላችሁ በኋላ መጣበት አቮይድ ፕላጃሪዝም እና ኢሚቴሽንን አንድ ላይ አቀርባለሁ ፕላጃሪዝም መኮረጅ ነው እግዚአብሔር ማን ነበር ያንተ ስም እግዚአብሔር ኤልያስን ይፈልጋል እንጂ በኤልያስ ውስጥ ፋሲልን አይፈልግም ብዙ ልጆች ከዩቲዩብ ከምን ከቻናል በመታዩት ምክንያት የሆነ ሰውዬን እየመሰላችሁ ነው ተመለሱ አንተ ታስፈልጋለህ አሜን እስቲ እኔ አስፈልጋለሁ ወልስኪ ጻፉት ይሄንን እኔ አስፈልጋለሁ ያንተ ዲሞንስትሬሽን ያንተ ፐርሰናሊቲ ያንተ አስተባበክ ስልት ያንተ አረዳድ ያስፈልገናል 40 ምንጭ ለሰብክ ጂ አንድ ፌሎ ላይ ከ40 ምንጭ የመጣ ከሜን ካምፓስ የመጣ ከዛ ደግሞ ከጫሞ ሳይሆን ከሜን ካምፓስ ይለም ጫሞ ናችሁ ነጭ ሳር ነው እንዴ ፌሎ ከ40 ምንጭ ፌሎ እሺ ስለዚህ ለሃሜት ይመቸኛል ማለት ለሰብክ ቁጭ ብያለሁ ጥሩ ያምልኮ ግዚያ ያሳለፈን ያው የፌሎ የታወቀ ነው አመለከን ምናልን ፕሮግራም መሪ ወጣና አሁን የሚያገለግለን ፋያ ነው ፋዮ እስቲ አንደኛ ነህ በሉት አለ ማለት አንደኛ ነው ፋዮ ስንተኛ ነው አንደኛ ነው እናንተም አንደኛ ናችሁ እኔም አንደኛ ነኝ አንደኛ ነን አለ ማለት የሚጋብዘኝ ዮናታን አክሊሉ ነው ወይ ዘካርያስ ነው እና ከለመደ አሁን እቺን ማለቱ ብቻዋን ስተት አትሆነ ኦኬ እቺ ብቻዋን ተነክሳ ለስብሰባ እንፈልጋለን አላልኩትም ለተሆኑ የምትፈልጉት ክርስቶስን መምሰል ይቻላል አሜን ግን ራስን መሆን ደግሞ አስፈልጋጊ ነው ፕላጃሪዝም ለተሳሳተ ትምርትም ይዳርጋል እናንተንም ያጠፋቸዋል እኛ እናንተን ነው የምንፈልገው እሺ ብራዘር ፈልጋለሁ አንተ ያንተን ቅላጼ ያንተን ድምጽ ካለረ ፈልጋለሁ ለዚህ ነው እግዚአብሔር ልዩ ልዩ አርጎ የፈጠረን እና ኢሚቴሽንም እንደዛው ነው ስታይልን መኮረጅ አባባልን መኮረጅ ጥሩ ትምርት ነው አሁን የሌላ ሰው ትምርት አስፈቅጃ አስተምር ያቃለሁ አሁንም አንድ ከመሰጠው ዲሞንስትሬሽን አንዱ ከዚህ ቀጥሎ ምን ነው አንድ ፒክቸር ዲሞንስትሬሽን የሮቤል ዲሞንስትሬሽን ነው ሂ ኖስ ይጠቅማል ተነጋግረን ነው ይሄ ቲቺንግ እና ትሬኒንግ ስለሆነ ነው አይደል ይሄን ትሬኒንግ እናንተ ስላይዱን ሄዳችሁ እንድትሰጡት ነው እኛ ለጠቅላላው ቀጥ አይደለም እናስተምራችሁ
ለጠቅላላ ህይወት ነው አሜን ኦ ያ እንድትሉ እኮ አይደለም ፕራክቲካል ነው ስቴጅ ሃንድሊንግን የምትማሩት ለጀነራል ኖሌጅ ነው እንዴ ኢሚቴሽን ደግሞ የሆነን ሰውዬ ማስመሰል ችግር ከዚህ የተነሳ ሁሉ ቦታ ሲሄድ ነው የሆነን ሰውዬ ያለው መብዛት የማይሆን ሰው አለ ያን ሰውዬ ትምርቱን ፕራክቲካሊ ልትወስዱት ትችላላችሁ እንዴት እጃወነ ጫጫፉን ሁሉ ትወስዳላችሁ be yourself genuinely ነው አይ ያዋጣናል ካላችሁ ልትቀጥሉ ትችላላችሁ እኔ አሁን ሞዳቸው አገልግሎቶች አሉ የመጀመሪያው ሞዶ ፓስተር ድንበሩ ይባላል ፓስተሬ ነው ደብረዘይት ገሊላ ቤተክርስቲያን ነው ያሳደገኝ ነው በጣም ነው ሞዶ ማታም ከሱ ጋር ያደርኩት ከዛ ደግሞ ማሙሻ ነው እንደምታውቁት እናንተም እንደምትወዱት ዶክተር ምረትን ወዳለሁ በቃ ፌቨራይት ቢሰብኩኝ አብርሃምን ወዳለሁ ቢሰብኩኝ ምስተበክ ቁጭ ብዬ ብማር ማለት ነው በዲሞንስትሬሽን ደግሞ ነገሮችን በማቅረብ ደግሞ የሚስበኝ ፓስተር ዳዊት ነው በጣም ይስበኛል የሚያቀርብ የሚያይበት ኦኬ ኢሚቴት ግን አላረጋቸውም ፋሲል የሚባል ካለር ያስፈልጋል ለምድሪቱ አሜን እኔ ለምድሪቱ አስፈልጋለሁ ኦኬ ኢሚቴሽንንም ፕላጃሪዝምንም አቮይድ ቼክ ዩርሰልፍ ሌላው አንነሰሰሪ ሪፒቴሽን ኢን ወርድስ አክሽን ይስገታ ነው ይስገታ ነው ይስገታ ነው ባንድ ፕሮግራም ይስገታ ነው ይስገታ ነው ሃሌሉያ ይስገታ ነው ይስገታ ነው ይስገታ ነው ይስገታ ኢየሱስ ጌታ ነው ይቀላል እስቲ ኢየሱስ ጌታ ነው በሉ እስኪ ይሄ ቃል እኮ ሲወጣ ምድር ይንቀጠቀጣል አሜን ግን ኢየሱስ ጌታ ነው የሚሉ ሰዎች ፕሮግራም ማድመቂያ ካደረጉ ታይንቀጠቀጡ ኢየሱስ ጌታ ነው ለል ነው ብላችሁ ነው ማለት ያለባችሁ እስቲ ለል ነው በሉ እስቲ አይደል እንጂ አፋችሁ ላይ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው ሃሌሉያ ክብር ጌታ ነው ጌታ ነው ጥይት አታባክኑ ፕሊዝ ዝም ብሎ ይተኮሳል ዝም ብሎ ለታኩስ ነው ይባላል እኮ አይደል አሁን ሱዳንን እኛ እኮ ሄደን ባንዴ ድምጥ ማጧን ማጥፋት አንችልም እንዴ በዚህ በልቀይት በኩል ሄደን አየር ኃይላችን 3 የሚሄድ እኮ ያጠፋታል አንዴ ብቻ እንጂ ግን ዝም ብሎ አይተኮስም ኢንተርናሽናል ህጎች አሉ ጣጣዋል አሁን ሀገሪቱ ያለችበት ሁኔታ አለ አይደል ኢየሱስ ጌታ ነው ለል ነው የሚባለው እሺ እስቲ ለል ነው ሆሎ እስቲ ኢንተንሽናሊ ምክንያቱም ያላችሁ ለት ሃሌሉያ something happen ግን ሰይጣን ከለመደው ሰው ከለመደው እናንተም የምትሉበት መንፈስ ስፒሪቱ ይፈልጋል ስፒሪቱ ተፈላጊ ነው እኔውን አጋንንት ደጋግሜ አልገስጽም አልወድም በኢየሱስም ውጣ ካልኩ በኋላ መውጣት አለበት ካልወጣ የለም አጋንንት ማለት ነው this my belief አንድ ጊዜ አጋንንት ያስወጣን በኢየሱስም ስንለው ይላል እፍ ስንለው ተፋጠልኩ ይላል ከኔ እፍና ከኢየሱስም የቱ ይበልጣል ግራ ገባኝ ለካ በኢየሱስም ስል ስለሚጎዳ የኔን ሳይኮሎጂ ገብቶት እፍ ስል ወይኔ ትንፋሽ አቃጠለኝ ይላል ገልብጫዋ አዛ ለምዱ ነብር አንድ ጊዜ ስብከት ተሰበከና ስብከቱ ኢሚዲየት አክሽን ይፈልጋል እኔ ፕሮግራም መሪ ነኝ የሰበከው አገልጋይ ያለ ንስሐና ቀጥተኛ መመለስ የሚያስፈልገው ጉባኤ ነው ቸርች ነው ቻፕል ነው ወጣውኝና እስቲ ማንንም ሰው ሳይወጣ ይሄን ነገር በዚህ መንገድ ለማር አሁን መታዘዝ ያለብን አንዳንዴ ይመጣ ይላል አሁን እስቲ በዚህ ላይ ትኩረት አድርጉ ስል ኡ አላጋንንት ማለት በጣም ነው ተበሳጨሁት ሰው ንስሐውን ትቶ ወጋው ሱ እኔ አልፈልግም አልኩ አቆሙ አጋንንቱን ተውታል እስቲ አጋንንቱን ተውት በሉ እስቲ አንዴ ከዛ ንሳ ሰንጋባ ራሱ ሶስቴ ጮወጣ ራሱ የፈለገው አቴንሽን ነው ገብቷል እዚህ ያገር ላይ አንድ ቸርች ውስጥ ወንጌላዊ ከመሆን አጋንንት መሆን ማይክ ያስጠጣል ታጫለሽ አረም ማንዳ ሲባል እኔ ልገላት ሲላል እና አንዳንድ ጊዜ አንዳንድ አገልጋዮች እንደ አጋንንት ወድቀን ሁሉ መቀበል ፈለግን እኮ እዛ ቸርች ለማስበክ አጋንንት መስዬ እጄ ላስተምር እንደ ስቴጅ አንድሊንግ ሰይጣን ኡነት መስሏችሁ ነው ምን ዋላይ ነው ያለው መቸና ደሞ ያስጥ አይሉታል ደሞ ከዛስ ምን ልታረገኝ እኝ እስቲ እኝ አልችልም አይነህን ማየት አልችልም አባቴ ኢየሱስ ክርስቶስ ከቀፈረናው ወደ
ከዮርዳኖስ ወደ ቅፍርናሆም ሲሄድ ወደ ቤተ መቅደስ ገባ ይላል ማርቆስ 2 አይደል? ገብቶ እንደ አንድ አይሁዳዊ ዝም ብሎ አያውቁትም ሌሎቹ እስቲ ሰበክ ብለው ሲሰብክ አጋንንት ያለው ሰው በጉባኤ ነበር ይላል ባለቤት ባሉካ ያጋንንት ባለቤት አባባጭ አጋንንት ያለው ሰው ነበር ይላል አንዳንድ ሰዎች አጋንንት አላቸው ታቃለ የራሳቸው ከዛ ምን አለ አጋንንቱ አለ እኔ ቦን አረክራሱልኝ አረክራሱልኝ በተፈጸመ ለዩቲዩብ ኢየሱስ ግን ዝም በልና ውጣ ነው ያለው አሜን በሉስኪ አሜን ምን ብሎ እንደጮህ ታያለሽ የእግዚአብሔር ቅዱስ ወይ አለ እኔ ነኝ አርገኝ እንኳን ነው ያለው እንኳን አጋንንትን እርሱትሽ አሁን በዚህ ዘመን ባለችው አንዳንድ ቸርች መሳይ ቸርች አዳራሽ ውስጥ ትልቅ ስፍራ ያለው አጋንንት ነው በቃ ለሱ ሰዓት ተመድቦ ባላው አረ መርሳት ነው እኛ ህይወታችንን سنቀጥል ኢንፍሉዌንስ ይደረጋል መገሰጽ ያስፈልጋል ውጣ አላለው ነው ቸርች አንደኝ ውጣ ብዬ የሚወጡ አሉ በኢየሱስ ስም ውጣ ይወጣል አይ ኖ ዛት እንዴት ሁሉም ሰዓት ለአጋንንት ይሰጣል በላይ ኢየሱስ እኮ አሁን ምን ጸልይበት ሰዓት ነው በሩን ዝጉልኝ ማንንም ሰው እንዳይወጣ ይያላባት ነው እየጨነቃት ነው ልጆ ነው ሳይኮሎጂካሊ ያው ማነሳሳት ነው አው እገላታለሁ ይላል ሊያሳብዳት ጨርቋን ሊያስጥላት የኑሮ የመረራት አንዷ ወይ ያለበትም ሊወርቅ ይችላል ማለት ነው አጋንንት የለም ጮሃል ወጣም አላልኳችሁም አላልኩም ይወጣል መገሰጽ አለበት ከመገሰጽ ወደ ላይፍ ኢንፍሉዌንስ ማደግ አለብን እኔም ማስበው ወደ አንድ ከተማ ስንገባ አጋንንቶች ኦ ያሉ መውጣት አለባቸው እና እኔ ያንቀን አጋንንቱን ታውት ስል ሰዎች ተሰናከሉ ልክ ንስሐ ገብተን ምናምን በዛ ጸሎት ላይ ትኩረት እንዳናረግ ነው የፈለገው ልክኛ ስናረግ ወይኔ ተቃጠልኩኝ ኦ ኦ ብሎ ዘረራትና ስትነሳ ደነገጠች ዲሊቨራንስ ጉልበት አይደለም እንዴ እኔ ሆነ አጮይም እንደንጨ እንደዚህ ይሄው እንደዚህ በኔ ላይ ናስቲ ና ና ና አውልቅና ማስከን አሁን ይው እንደዚህ ይዙታል እንደዚህ ይዙታል እዚህ ጋር ወጥረው ይገፉታል ይሁን አጋንንት ከሆነ ጉልበት አይፈልግም ስም ነው የሚፈልገው ስሙ ደግሞ ከስሞች ሁሉ በላይ ነው አሜን አሜን በንጽህና በመጽሐፍ ቅዱስ በታነጸ ህይወት ቆሙ እንጂ እናንተ ግዴላችሁም ይወጣል አሜን ስፓንጀር ጌም ይባላል እንደ ይወደው የሚራክል ሪቫይቫሊስት አለ እንዴ ነው የሚለው አጋንንትና አሜን አሜን ብሉስቲ እና መተው ምናምን እንድጅጭኛ ምናምን ግፍተራ ምናምን ነው ሲላቸው ለምን ላይፍ እነ ጆን ውስሊን እነ ጆን ካልቪን አሁን ጉልበት ሆነ እኮ ካራቲ ሁሉ ሆነ አለውንማ ማርሻል አርት ይመስለኛል unnecessary repetition እና word action አጠገባቸው ያለው ሰው እንዲበሉትና እንዲ ሁሉ ልብሳት ነካ አርገውና እንዲበሉ ነካ አርገውና እንዲበሉ አይሳለችም እንዲ ይላሉ ብላችሁ ብትዘጋጁ ደስ አክሽን ራሱ ነው ይደከመኝ በለው እንዲበሉ ኤልያስ ዋኖ የሚባል ጓደኛ ነበረኝና የኛ ሲኒየር ነው ስታፍ ነበረ አላገባም ሲጠይቅ እህቶች ፊሊንግ የለኝም ይሉታልና መጣና ፋዮ ፊሊንግ ምንድነው አለኝ ያው ፊሊንግ ማለት ባላቅም ዝም ብዬ ተፈላሰፍኩ አላ አይደለ እሷ ውስጥ ያለው አንተ ውስጥ ካለው ጋር እናምን ኢንተረስትድ አትራክሽን እንዴ የለኝም ሁሉም የላቸውም እንዴ ከዛ ባሌ ላገልግሎት ሄደን አገልግለን ባሌ ዩኒቨርሲቲ ወተን ኬክ በላን ምሳበልተን ኬክ በላን ከዛ አብሮን ሊደሩ ነበር መለሰ ይባላል ወላይ ተሰዶ ቃልዮት ሽማግሌ ነው ከዛ መለየ ወጣና ታቋላ እና ኬክ ትዝ ብሎት የበላ ነው ኬክ አለና እስቲ አጠገባቹ ያለውን ሰው ኬክ ነህ በሉት አለ ማለት ነው ከዛ እኔ እዚህ ጋር ነኝ ኤልያስ እዚህ ጋር ነው ኤልያስ ዘወር ሲል የምታምር ቆንጆ ልጅ አለች ጌታ ወይ ልትጎበኘኝ ነው ብሎ ኬክ ነሽ አለ ማለት ነው ምንድነሽ ኬክ ነሽ እንዲበሉት እንዲበሉት እንዲበሉ ለካውና ለካርጋውና ሞቀ ወይኔ የወጣችሁበትን አትርሱሽ እሺ በሏ የቆማችሁለትን የመጀመሪያ ፐርፐስ ኮር አይዲዮሎጂ ኢቫንጀሊዝም
የተጋነነ ጩኸት እንደቀደሙ ማለት ነው። የተጋነነ ምን ሮቤል የነገረኝ አንድ ኤግዛምፕል አለ። ባህር ዳር ዩኒቨርሲቲ ሮቢ ይያለ ከፊል ለፊቱ አንድ ዶክተር ነበረ። ኤቲስት ነው ያ ዶክተር። እና ሮቤም የአስተማሪ ነበር ግቢ። ከዛ ያን ሰውዬ ብዙ ጊዜ መስክሮለት ያው ኤቲስት ስለሆነ በህይወቱ ያሳየው ቆይቷል። አንድ የሚወደው ዘማሪ አለ ይሄ ኤቲስቱ ዶክተር። እና ፌሎ መጣና አብረን እንሂድ ይሄ ዘማሪ የምትወደው መጥቷል አለው። ጥሩ አጋጣሚ አይደል? ሰዎችን አገልግሎቶችን መውደድ ጉድ ጥሩ አጋጣሚ ነው። አብረው ተያይዘው ሄዱ። ሮቤል ኢቫንጀሊዝም አለበት አሳይመንቱ አይደል? አሁን እዛ ሄዶ የሚደረገው ነገር በሙሉ መሳቀቅ በይወቅ እንዴት ይረዳው ይሆን እንዲያያዋል። ፌሎሺፕ ሊደሮች ይላሉ እንደተባለው ችግሮቻችን ሁሉ ተደረጉ ከነጥቅማችን። ያ የሚወደው ዘማሪ ወጣ ማለት ነው። ስኪን ያርጉ ምናምን አርጉ ከቶ በቃ ካልሲ አጭር ምናምን አርጉ ሃሌሉያ አለ ማለት ነው። አሜን አለ ሮቢ። እሱን ነው የሚያወሩት ምክንያቱም ጎስፕል ዲሞንስትሬሽን ከኋላ ነው የተቀመጡት። ዛሬ ጉድ ይፈላል። ምን ይፈላል? ጉድ ይፈላል። ለኤቲስቱ አሁን ምንድነው? እስቲ ምንድነው ማለት ያለ እስቲ እሪ ይበሏል አለ እሪ። መቼም ስንት ነገር ነው አለ በሉ ምን ነውኛ። ከዛ ዶክተሩ እንውጣ አለ። ምን እናርክ? መድረኮቻችን ላይ ጴንጤ ብቻ ነው የሚሰበሰበው? እኛ እኮ ክርስትና እኮ ኳልኩሌሽን አይደለም ሪቪሌሽን ነው አቃለሁ። አክሽኖች ግን ለሌላ ሃይማኖት እኮ አይገቡ። ማብራሪያም የለንም እኛ። ሌላ ሰው መጥቶ በእን ሊገባቸው አይገባም። እኔም አንድ ጊዜ አንድ እንደዚሁ የታመመ ሰው አዋሳ አንድ ሰሞን ያው አገልግሎቶች ተነስተው ስለነበረ የተቸገረ ሰው ይሄዳል እና እኔም አትዱ ምናምን አልልም ግን አዋሳ ስለሆንኩ ዘመድ ከውጭ ሀገርም ከምንም ፋሲል አደራን ወንበር ይዘን ብዙ ብቻ ለፍቻለሁ። አንዳንዶቹ ጓደኞቼ ስለሆኑ ስልክ ስደውልም አይኛ የኛ አይደለም አስተናጋጆች ምናምን ይላሉ። እና ያንን የሚያመው ሰው ነው ከጀርመን ሀገር ነው የመጣው ዶክተር ነው ይጆርኩ ፈቃደኛ ነው ህመም አለው ፈውስ ይፈልጋል ወደ እግዚአብሔር ቤት መሄድ ደግሞ ይፈውሳል። አሜን። ሄድን ይጆው 3 ሰዓት የሄድን ጭብለን 8 ሰዓት ላይ ነው አገልጋዩ የመጣው። ሲመጣ መጣ እንግዲህ አመጣጡን አጠይቁኝ በዚህ ጋር ሰዎች አሉ ይሯሯጣሉ ገና የመጀመሪያ ሰሞን ነው ነቢያት መነሳታቸው ነው ይቀድሙታል ምናምን ካሜራው አለ ምናምንና ግራ ገባው ዋዚስ ምናምን አለ። ከዛ መጣና እየጸለየ ምናምን የሆነ ስፕሬይ ተጀምሮ ነበር አንድ ትሽ አቤስቲ የታመሙ ሰዎች ጋር ከዛ አበላለው ማለት ነው። አይ ኤክስፓየር ዴቱን ማየት ፈልጋለሁ አለ ልጅ። ስትነግሯቸው ኢየሱስም በጭቃ እንዲያርጉ አርጓል በመላሱ ምናምን ይሏቸዋል። ለስተት መሸፈኛ ጥቅስ አይደረግም። ሲሸጡ ዝማል ሲረጩም ዝማል ሁሉን ዝማል ነው እግዚአብሔር መጨረሻ ላይ ሁሉንም በሰላማውን አረጋግቶታል። አሁን ደና ነው። ትልልቆቹም የኛዎቹም ሪቫይቫልን ምናምንን ቸል ብለው ነው አልፎ ሄደው እና እግዚአብሔር ግን ታድሶ ያረጋል። አሜን። ምናልባት እናንተ ተሆናላችሁ እኮ ያን የምታረጉት ግን ጀኒውን ሊያድርጉት የተጋነነ ጩኸት የተጋነነ የልብስ ስታይል ራሱ ድንቅ መቅመቅመቅ ብላችሁ ፌሎ እንኳን አላየሁም። አይ ሚን ናይስ ድሬሲንግ ኢዝ ናይስ በእኛ አይምሮ ልክ አትንኩኝ ነገር አትልበሱ እንዴ ለምን ከልንካ ሀልንካ ፓስተር እስከመባል መልበስ በጣም ጥሩ አይደለም። እኛ ባሪያ ነን አይደለ? አይደል? አሁን እኛ ቤት ብትመጡ 3 ሴቶች አሉ 2 ወንዶች አሉ። አንዷ አቢጌል ነች ፕሪንሰስ አቢጌል ነች። አንደኛዋ ደግሞ ፈርስት ሌዲ ናርዶስ ኪሩቤል ነች ቀዳማዊ እመቤት። አንዱ ደግሞ ሉል ናታን ይባላል። አንዱ ደግሞ ንጉስ ፋሲል ይባላል። በቤቴ በነክስ ምን አገባሽ? ንጉስ ወይ ይባልስ? አንዷ ደግሞ አሳንታኒዮ ትባላለች። አሳንታኒዮ ታቃታለች በርዬ። ጧት ስትመጡ ድንገት ብትመጡ ሚስቴንና
የኛም ቤት ሰራተኛ የክብር ስም ነው ሰራተኛ በነገራችን ላይ አይደል? እኔ አሁን የኢቫሱ ሰራተኛ አይደለሁ። በእንግሊዘኛ ላርገው እንዴ? ስታፍ። ሚስቴንና ሰራተኛዬን መለየት ትችላላችሁ? ትችላለ? አችልም? አንተስ? ሁለቱን ባቀርብልህ ሚስቴን ትለያታለህ? ተፈተኑ ተፈተኑ። እሺ ትገምታላችሁ? በምን ትገምታላችሁ? አለባበስ አይደል? ምክንያቱም ሚስቴ ባንክ ስለምሰራ ጧት ተነስተህ እኛ ቤት ጧት ቢዚ ነው ባንክ ነው የምትሄደው በሆነ ሶኬት ተከታ እንዲ ታረጋለች እናንተ አረጋለች እናንተ አርገው ሁለቱ ያቺኛውም ስራላት አሳንታኒውም አሳንታኒውም ስራ ላይ ታኮ ጫማዋን ቦርሳዋን መስተው ታረጋለች እንዴ? የሥራዋ ጸባይ የሚመች አለባበስ ነው የምትለብሰው። አገልጋይ የሚለብሰው የሥራ ጸባዩ እንደሚሆን ማገልገል ሰራተኛ አይደለን እንዴ? መነካት አለብኝ ንካኝ እስቲ አባቴ። አሜን ነው። ተማሪ ሚነካን ሰው ሚነካን ድምቅምቅ ብለን ሰው ሚለን መሆን የለብንም። አሁን እኮ አንድ ቀን በማይክ ተደባደቡ የሆነ ቸርች በምንድን ነው ስሰማ ማይኮች ለካ አሉ። ያን ቀን ነብዩ አገልጋዩ በተረፈ እዚህ ጋር ያደረገው ክራባት እዚህ ጋር ደግሞ ይደረጋል እኔ ስለማላለ እዚህ ጋር ነው እዚህ ጋር ነው እዚህ ጋርና እዚህ ጋር ማይኩ ማች ነው ለካ ፐርፕል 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 ነው። ድንገት ዲያቆኑ ተሳስቶ ፕሮግራም መሪው ፐርፕሉን ሲያገለግል ዲያቆኑ መጥቶ የእግዚአብሔር ሰው ነው አወረ ሲለው ምን አገባ ባለው ባለው ምን አይነት እንደሆነ አላቀም። ሁላችንም የእግዚአብሔር ሰዎች ነን። አሜን። የተለየ ወንበር ላገልጋዩ የተለየ ኮት ለብሰን የተለየ መኪና ነርተን ይሆናል። እኛ አገልጋይ ነን። አሜን። እስቲ አገልጋይ ወል እስቲ ሰርቫንት ማለት ነው። ስለዚህ ስትለብሱም ሰርቫንት ለመንከባለል የሚመች ለመንበርከክ የሚመች አይደለ? ሄዶ መሬት ላይ ዘርፈጥለ አሁን ስታፎቻችን እስቲ አጨብጭቡ ለስታፎች እስቲ ሹ ሁሉ መንከባከቦች አጥቶናል። ያው ንቅንቄ መዘነጥ ይችላል ንቅንቅ አርጌ ግን እዚህ ካፌ መሰለፍ አለብኝ እዛ ድንጋይ ላይ መቀመጥ አለብኝ ዶርም ከናንተ ጋር መተኛት አለብኝ መላፋት አለብኝ። አሜን። እስቲ አሜን በሉ። እሺ ወደዚህ ከመሄዳችን በፊት አሁን 3-3 2-2 ሆኑና ስህተታችሁን ታወራላችሁ። እኔ ይገርማል ፕሮግራም ስመራ እንዲብየ ደብየ ይያላችሁ ማለት ነው። ምን ተሳስታችሁ ታውቃላችሁ? እስቲ የፌሎ ስህተት የመድረክ ላይ ምን ሳታችሁ? እሺ ጥያቄው ግልጽ ነው አይደል? ሼር አርጉት አንድ ቀን ከዛ ደግሞ የሌላ ሰውም ካለ አንድ አታብዙ 5 ደቂቃ ምናምን 7 ደቂቃ ነው እስቲ ዲስከስ አርጉ ስህተት በዚህ በትምርቱ ኮንቴክስት 3-3 2-2 ነው።